ሞስኮ ያሉ ታላላቅ ህንፃዎች ቤተክርስቲያኑ ተዘግተው ምናምን ሳይ በቃ ነገር መንፈስ ተበሳጨ እስማአል ቦ ካልስም ታተ ሰማይ ዘተው ለእጓ ለመያው ይህን እሱ በግዛ ያቋም እኔ በግዛ አቋል ግን ትርጉሞ አልገባኝ ማቃቸው መጋቢዎች አሉ በጣም በጣም ምንዋደድ ብዙ ቸርቾች አሉ ግን የፓልቶክን ፕሮግራም ልናካሄድ ቦታ ሊሰጡ ያልፈለ ከጠመኩት በኋላ ሲያስበው ፀጉሩ አልተጠመቀም ከዛ አውድቆ በራሱ እንደገና ገብ ተጠመቀበጉባኤ ነ ገባም በአሰብ ግንባታ ላይ ከአማራ አስፋልት ምንም ክሬን ከሌለበት ሹር ክሬን ዘመናዊ ወደብ እንድትሆን ካበቁት አስተዋጽኦ ካበረከቱት ከአለቆችና ከነበሩ ሰዎች ጋር ጭምር የበታችነት ስሜት ከማነስ ሳይሆን የሚመጣው በአእምሮ ውስጥ ካለ ራሳችን ከምንፈጥረው የበታችነት አንዜ ክሬምሊን ራት ተጋብዤ እዛ ጋርባቸው በኋለኛ ወንበር ነበር ና ብዬ ነው ካርዳ ላይ አሁን ዚ ቤቱ ና የሚ አለ አይወስ በዛኛው ቀይ ባህር ኢትዮጵያውያን ግዛት እንደነበራቸው ቤተክርስቲያን እንደነበራቸው የራሳቸው ሹማምንት ሹሞ እንደነበረ በወዳኛው ቀይ ባህር በኩል ያሉት የመኖች በታሪካቸው ታስቀምጠታል አፈ አይደለም አሁን ጓድ መንግስቱ ራሳቸው ግራን ሲመታ ቀኝን ምታ ከሚባለው አይደለሁም ያልሳቁ አሁንም እያሳቁ ያልሆኑ ወደፊትም ለማይሰቁ ሰዎች ትላለህ ለማሳቅ ብሎ ወደ መድረክ የሚመጣ አገልጋይ በጣም በጣም ስህተት ነው በእንደዚህ ከፍተኛ ኃላፊነት ላይ ያለ ሰው ስለ ሳቅ ቀልብ ሲያወራ እኛ ጋር ሰዎች ግር የሚላቸው አይነት ይመስለኛል እኔ ግን እግዚአብሔር ቤተክርስቲያን እንድታካ አልጠራኝ በሳይበር በደርግ ቦታች የሚጣሉ ሰዎች አሉ ሳይገናኙ ፕራክቲካሊ ፍራንክፎርት ተቀምጦ እና ፊንላንድ ሄሊሲንኪ ተቀምጦ እኔ ኖሮ የተቀምጤ ማስታርቀዋለ ፓልቶክ የድገት የለው ለምሳሌ ከወንጌላይ ወደ ፓስተር ከፓስተር ወደ ዋሪ አይነት ነገር የለም ምስራቀ ፀሀይ ስሙ ለእግዚአብሔር አልበግዝ እኔ ድምፄ የቲኔጀር ነው የሚመስላቸው ትንሽ ኮንተርሰም ስለምል የቲኔጀር መስላቸው እና ሲያውኝ እኛ ላምንም ነው ሚሉና ጤና የ የፕሮግራማችን ተከታታዮች ዘትር በየሳምንቱ አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ ወደ እናንተ የሚተላለፍላችሁ ክያሾ ጀምሯል ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ደግሞ ሀሳባችሁን ምክራችሁን ስላካፈላችሁን እጅግ ጋር ያመሰግናለሁ የዚህንም ክፍለ ጊዜ ተከታትላችሁ በኮሜንት መስጫው ላይ እንደዚሁም ደግሞ ስክሪኑ ላይ ባለው አድራሻ ሀሳባችሁን በዋትሳ በተለያየ መንገድ ታካፍሉን እጅግ ጋር ግን እናመሰግናለን በተለይ ባለፉት ተከታታይ ሳምንታት እንደምናደርገው ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ የሚሰማችሁን አንድ ነገር ወይም ደግሞ በልባችሁ ያለን ቃል ከኮሜንት መስጫው ላይ ያካፈላችሁን ይህን ክፍለ ጊዜ እንድትከታተሉ አደራ ማለት ፈልጋለሁ ዛሬ እንግዲ አርጌ ጋበስኩላችሁ አንጋፋ የቤተክርስቲያን አገልጋይ ናቸው በኖርዌይ በምትገኘው የኢትዮጵያ ወንጌላዊት ቤተክርስቲያን በኦስሎ በመጋቢነት ከ15 ዓመታት በላይ አገልግለዋል አሁን ደግሞ በካናዳ የኢትዮጵያ ወንጌላውያን አቤት ክተናት ህብረት ዋና ጸሐፊ በመሆን እያገለገሉ ይገኛሉ ሁለት ያክል መጽሐፍ ጽፈዋል በመጽሐፎቻቸው በግል ህይወት ታሪካቸው ዙሪያ በተለይ ደግሞ ሰሞኑን ባስመረቁት ስነ ሳቅ ስለተሰኘ መጽሐፋቸው አንዳንድ ነጥቦችን ስለ ሳቅም እያነሳን ከኔጋ ቆይታ እናደርጋለን መጋቢ ዮሐንስ ተፈራ ከኔጋ ናቸው ቆዩ ንና ደና መጣ በጣም ነው ደስ ያለኝ አንተን ራሱ ፐርሰናሊ በመታወቂ እንዲሁ በራሱ በትውውቃችን እና እግዚአብሔር አክብርልን ከወድ ጊዜ ላይ ዛሬ ዚህ መካከል በጣም ዛሬ ምናልባት ከተወሰኑ ሰዓታት በኋላ ወደ ካናዳ ትበራለህ በጣም ለአጭር ቀን ነው ኢትዮጵያ የመጣኸው አንድ ከልማት ስራ ጋር በተገናኘ አዲስ አልነበርክም አሁን አዲስ አበባ ገብተህ እንደገና ወደ ሀገር ልትበር ነው በዛች መካከል ነው እና አጭር ቆይታ ነው የምናደርገው አንተ በጣም ጥልቅ የሆነ ብዙ ጉዳዮች ምታነሳቸዋሉ ብዬ አስባለሁ በሌላ ጊዜ ደግሞ ስንገናኝ እንዲ ረዘም አርገን ማውራት ይገባናል ብዬ አስባለሁ ብዙ ምክንያቱም አንተ ጋር ካለው ነገር አንጻር ዛሬ በተለይ ስለ ሳቅ እናወራለን። እንደገና ደግሞ ከአንተም ጋር ተያይዞ አንዳንድ ነገሮች እናነሳለንና እና ስለ ሳቅ ነው የሚያውረው ምንድን ነው ትንሽ ስ መግቢያ አጨቅ ጌሎቶሎጂ ማለት ቃሉ የግሪክ ቃል ነው ጌሎ በግሪክ ሳቅ ማለት ነው ያው ቴኦሎጂ ደግሞ ጥናት ነው ቴዎሎጂ ፊዚዮሎጂ የመሳሰሉት እንደሚባለው ጌሎቶሎጂ ደግሞ ሳቅን ማጥናት ስነ ሳቅ የሳቅን ባህርያትና ሂደቶች ማጥናት ማለት ነው ካገኘውት ቀን ጀምሮ አጋማሽ ላይ ደምሮ ሳቅ መፍጠር የሚችሉ ቀልዶችም ተካተውበታል በጣም ደስ ደስ የሚሉ እና እየሳኩምም እንደገና እንደዛ ነው እያነበብኩት ያሉት እና የምረቃቀን ስንገናኝ እኔ ጠብቄም የነበረው በእርግጥ አሁን አንተ ካለበት ሀላፊነት አንጻር በካናዳ የኢትዮጵያ ንጌላዊ ቤተ ዋና ጸሐፊ ነህ እና በዛ ደረጃ ያለ መጋቢ መጽፉን ሲያስመርቅ አቻዎቹ ይገኛሉ እየተስፋ አረጋለ እዚህም ሀገር ያሉ እና ጠብቄ የነበረው እንደዛ ነበር ከቤተክርስቲያናት አካባቢ ብዙ ሰው አልተገኙም እና ለምንድን ነው የነበረው ይህን የመጽሐፍ መረቃ ፕሮግራም ሲካሄድ ቀድሞ የታሰብበት አልነበረ መጽሐፉ ኖርዌይ ታትሞ ለአውሮፓ ፍጆታ ኢትዮጵያ እንዲታተም ተልኮ ባለፈው መስከረም ይታተማል ተብሎ የታሰበ ነበረ ያው ዚህ ባለው በተለያየ ችግር ምክንያት እየተጓተ ተቆይቶ በአጋጣሚ እኔ ዚህ ያለው በመድረሱ እሱን ለማድረግ ሶስት አራት ቀን ብቻ ነው ማስታወቂያ ስለተካሄደ ሁለተኛ መጽሐፉ መንፈሳዊ አይደለም በፓስተሮችና በቤተክርስቲያን መሪዎች ዙሪያ የሚጠበቅ መጽሐፍ አይደለም በተፈጥሮ እኔ የማተኩረው በፕሮቴስታንቱ ወይም በጴንጤው ህብረተሰብ ላይ ብቻ ሳይሆን የምጽፋቸው ነገሮች ጠቅላላ ኢትዮጵያን ህዝብ ያካተተነውሁሉም የሃይማኖት ክፍሎች ሁሉንም ሰዎች ያካተተ እንዲሆን ስለምፈልግ እዛ ትኩረት አላረግ ሁለተኛ ደግሞ በሌላ በኩል ደግሞ ሰዎችን ማስቸገር አልፈልግም ለምሳሌ የአብያተ ክርስቲያናት ሁለት ዋና ጸሐፊ ፓስተር ጻድቁ ጋር ስብሰባ ላይ ነበርኩኝ የካውንስሉ ዋና ጸሐፊ ጋር ስብሰባ ላይ ነበርኩኝ ስብሰባ ንጨርሼ ስወጣ ስለዚህ መጽሐፍ ምንም ያነሳውት የለም አቃለው ሰዎች ያን ድል ቢያገኙ እንዲገኙልን ብለው ብዙ ነገር እንደሚያደርጉ እኔ ግን የእነሱን ጊዜ በዚህ መጽሐፍ አልፈልግም መጽሐፉን ደግሞ በጊዜው ሲያገኙት የራሳቸውን ግንዛቤ ሊያደርጉ ስለሚችሉ እዛ ላይ ትኩረት አላደረግኩም እና ባይገርምህ በዚህ በአራት ቀን ውስጥ አዳራሽ ተፈልጎ ማስታወቂያ ወጥቶ ለሰዎች ተነግሮ ይህን ያህል ሰው ይመጣል ብዬ በጭራሽ አልጠበቅኩ ነገር ግን ከሚገባው ላይ እንደውም በጣም ሰርፕራይዝ የሆንኩበት የልጅነት ጓደኞችን በሰላሳ ምናምን ዓመታት የተለያዩቸው ሁሉ እያገኘ በተናጋጣሚ ነበር በጣም በጣም ልዩ ጊዜ ነበር እነመጋቢ መጋቢ ሰለሞን ሁሉ ነበሩ መጋቢ በቀለ ወልደ ብዙ ትላልቅ ሰዎች ነበሩ አንተም እንዳነሳኸው በተለይ ከልጅነት ከድገት ጋር ተያይዞ በስራ የምታውቃቸው ትላልቅ አንጋፋ ሰዎችም ነበሩ እኔ ምናልባት ይህንን የመጋቢዎቹን አለመኖር ያነሳውልህ የምታወራው ስለ ሳቅ ነው ሳቅን ይተነትናል ቀልድን ያወራል ስለ ሰዎች ባህር ያወራል ጠለቅ ያለ ጽሁፍ ነው ሰው ሁሉ ቢያገንበው የሚጠቀምበት አይነት ትልቅ ነገር ነው ያነሳውልህ ግን በምክንያት ነው መጋቢ ሆኑ በእንደዚህ ከፍተኛ ሀላፊነት ላይ ያለ ሰው ስለ ሳቅ ቀልድ ሲያወራ እኛ ጋር እንዲ ሰዎች ግር የሚላቸው አይነት ይመስለኛል ምክንያቱም ከአንተ የሚጠብቁት ሁለተኛ ቆሮንቶስ የሆነ ሐዋር ነገሮች እና ይሄ ቻሌንጅ ያ ትክክለኛና ተገቢ ጥያቄ ነው እኔ ሁልጊዜ የምናገረው ፓልቶክ የሚባል አገልግሎት አለ በፓልቶክ ላይ ሁልጊዜ ስናገር አንድ የማስቀድመው ብዙዎች የሚጠቅሱት ነገር አለ ያ ዋጋዬን ተምኜ አለ የሚባል ነገር ነውና የሚያስከትለውን የሚባለውን ነገር ሁሉ አቋለሁ ነገር ግን ምንድ ነው ይህን መጽሐፍ የጻፍኩበት ዋና ዋና ነገር ብትለኝ ሁለት ነው አንደኛው ኢትዮጵያውያን የሂመር ባለቤቶች ናቸው ድርጊታቸው አካሄዳቸው አነጋገራቸው ሁሉ ከመር ጋር የተገናኘ ነው እና ፕሮቴስታንት ወይም ፔንቶች ሆን ማለት ያንን አውልቀን ሌላ መር ጋር ተቃራኒ የሆነ ነገር ለብሰን የምንገባበት ሳይሆን የህብረተሰቡ አካል እንደመሆናችን መጠን ከመጽሐፍ ቅዱስ ጋር የማይጋጭ መጽሐፍ ቅዱስን ለማሳፋት በሚያስችል እና በሚጠቅም መልኩ የሚጠቅሙንን መሮች ልንጠቀምባቸው እንደሚገቡ መግቢያ ላይ እንደጻፍኩት ለማሳቅ ብሎ ወደ መድረክ የሚመጣ አገልጋይ በጣም በጣም ስህተት ነው ነገር ግን በሚያገለግልበት ሰዓት ሰዎች እየሳቁ ሊገነዘቡ ሊረዱ ሊቀላቸው የሚችልበት ደግሞ ማዘጋጀት በጣም አስፈላጊ ነገር ነው ይህን እንዲገነዘቡ ሌላው በኢትዮጵያዊነት ደረጃ እነዚህ ስነ ቃሎች እነዚህ ቱፊቶች ተመዝግበው ለትውልድ ሊተላለፉ የሚችሉበትን መንገድም ከመፈለግ አንጻር ነው ለዚህ ለአሁኑ ትውልድ ብቻ ሳይሆን ማለት ነው ለምሳሌ በእግዚአብሔር ፈቃድ እንደ ድል ሆኖ በተለያዩ የህብረተሰብ ክፍሎች ውስጥ አልፍ ያለው ለምሳሌ በኦርቶዶክስ ቤተክርስቲያን በዲያቆነት አገልግ ያለው በዛ ሰዓት እንቀልዳቸው የነበሩ አባቶቻችን ካህናት በግዕዝ ጭምር ሲቀልዷቸው የነበሩ ነገሮች እኛ ካለፍን እኛ ፈርስ አንድ ከነሱ የሰማ ነው በአንድ ዘግባቸው የሚቀጥለው ትውልድ መኖራቸውንም አያቅም ወሎዬ ነኝ ወሎዬ ደግሞ እንደምታውቀው የባህልና የሃይማኖት ያለውእና ጓደኞቻችን ሙስሊሞች አባቶቻችን ጓደኞች እንዳጎት እንደምናያቸው ሁሉ ያላቸው ነገር ያንን አሁን ልክ እንደሌለ ልንቆጥሮ አንችልም ያንን ለትውልድ ልናሳልፍ ያስፈልጋል እንዳልከው ደሞ እንዳልከው በትል ሆነው ደግሞ በአብዮት ዘመን ያለፈናል በአብዮት ዘመን የነበረው ነገር አሁን ያለው ሰው ሲወራ ለያቀው ላይገነዘበው ይችላል ስለዚህ እነዛን መዝግቦ የማስቀመጥና የማስተላለፍ የመጀመሪያውን መጽሐፌን በጻፍኩ ጊዜ ወመዘክር የሚባለው ቦታ ይ ነበርና የዛ ባለሙያ ምናልኝ አባቶቻቸው መጽሐፍ የጻፉ የመጽሐፉን ርዕስ የሚያውቁ ውጭ ሀገር የሚኖሩ ሰዎች መጥተው መጽሐፉ አላችሁ ወይ ብለው ጠይቀውናል እነሱ እኳ የላቸውም እኛ ደግሞ በጊዜ ስላልተሰጠና ስላላስቀመጥ ነው የለንም ስለዚህ አሁን እኔ የመጽሐፌን ሰ ለው መዘክር ሶስቱም ለአብሮት አሁንም ደግሞ የኛውን እንደዚሁ አደርጋለሁ የማደርገው ምንድው እኛ እናልፋለን የሚቀጥለው ትውልድ እንዲያገኛቸውፈለግነውና ይሄ ነው አላማ መግቢያ ላይ በተለይ መታሰቢያ አድርገ ያስቀመጥክላቸው ሰዎች የማይስቁ ሰዎች ናቸው ያልሳቁ አሁንም እያሳቁ ያልሆኑ ወደፊትም ለማይስቁ ሰዎች ትላለህ እና እኔ በባህሬ ብዙ መሳቅ የሚወድ አይነት ስለ ባህሪ አነሳለሁ እዛ ውስጥ አንተም ስላካተትከውና እንደዚህ አይነት ነገር ስላለኝ በጣም ጥያቄም ደግሞ የፈጠረብኝ ነገር አለ ምክንያቱም በተለይኛ አሁን የምናውረው በወንጌላውያን ሰርክል ውስጥ ሆነን ስለሆነ እና በጌታ ደስ ይበላችሁ የሚባል ሚል መሪ ቃል ጥቅስ ያለን ሰዎች ትልቅ ነገር ያለን ሰዎች ነው ብያምናለ ወንጌላውያን እና በእኛም መካከልም የማይስቁ ያልሳቁና ወደፊት ላይ የሚችሉ አይነት ታስባለህ መልክትስ ምንድነው ለእነሱ ይሁን መታሰቢያ ብለ ስታስቀምጥ ከህፃነቴ ከማስታውሳቸው ሳቅን ከሚፈሩ ሳቅን ከሚያወዱ ሰዎችም መካከል የማቃቸዋሉ እነዛ በአእምሮ ያሉ ሳቅ መጽሐፉ ላይ በዝርዝር እንደምታየው ከህክምናም ከፍልስፍና ከመሳሰሉት በርካታ ጥቅሞች እንዳሉት ከሰውነት ጤንነት ጋር የተገናኘ እንደሆነ ያሳያል ያንን ሁሉ እድል ያላገኙ በውስጣቸው ካለ ችግር የተነሳ አንዳንዶቹን ከህመም የተነሳ የሚሰቃዩ ሲሳቅ የሚያስቀውን ጉዳይ ሳይሆን ቀጥታ ከራሳቸው ጋር በማገናኘት ሌላው ባህላችን እንጭምራለ ባህላችን ጀግና የሚባለው ጀንትልማን የሚባለው ኮስተር ያለ በቃ ፈገግ ማይል ምንድነው መሳቅ ምምን እና ኢቨን እኔ አፍታውሳለሁ በሁለቱም እምነቶች በክርስትና አባቶቻችን በሙስሊም አባቶቻችን ሁልጊዜ ጋቢ ነጠላ የሆነ ነገር ሻርፕናን አላቸው እና ኢሚዲትሊ የሚያስቅ ነገር ሲባል ተሎ ብለው ይስቃሉ ግን ከማን እንደሚሸፍኑ አይታወቅም ስለዚህ ባህላችንም ራሱ ለዛ የሚያበረታታ ስላልሆነ አይፈረድባቸውም ነገር ግን እኛ ደግሞ በተቻለ መጠን እናውቃለን የምንለው እንቻላለን የምንለው ከሌላውም ህብረተሰብ ጋር ደግሞ ከሌላውም ማህበረሰቡ ጋር በመኖር ለምሳሌ እኔ ኦልሞስት ከእድሜ ግማሹን በላይ ውጭ አገር ነው የኖርኩት ማለት ይችላል ያ ደግሞ ብዙ አገሮችን ያካትታል ከህንድ ጀምሮ አረብ ሀገር አውሮፓ የመሳሰሉት ና ሌሎቹን ስታገናዝብ ይሄንን ዋጋ ተከፍሎ ለትውልድም አሁንም ላለው ሊመጣ ላለውም በጨዋነት መልክ ማለት ነው በርካታ የቀለ ይነቶች እንዳየው የማይጠቅሙ የማያንጽቅን በማስቀረት ነገር ሊጠቅሙ ፈገግ ሊያደርጉ ሰዎች ካሉበት ድብርት ሊወጡ የሚችሉበትን ነገር ለማድረግ ስለሚጠቅም የሚመጣውን ነቀፌታ በጸጋ ደስ እያለኝ ፈገግ እያልኩኝ ይቀበለዋሉ ምክንያቱ ዋጋ መክፈል ያስፈልጋል መጽሐፍ ላይ በኦልሞስት ክፍል ሁለት በጣም ብዙ ቀልዶች አሉ በጣም የሚያስቁ ደስ ማህበራዊ ጉዳይ ያነሳል ግለሰባዊ የተለያዩ ነገሮች እና እዛ መካከል አንድ ያሳቀኝ አለ እኔ እንደ አባቴ ሚሊዮነር የመሆን ፍላጎት ነው ያለኝ ብሎ የተናገረው ልጅ እና አባት ሚሊዮነር ናቸው ሲሉት አይደለም እሱም እንደ ፍላጎት ነበረው የሚል አንዳንድ ጊዜ እንደዚህ አይነት ነገሮች በጣም ብዙ ቀልዶችን ታካትታለ እንድንስቅም እድል ይሰጠናል ሳቅንም ደግሞ ታስተምረናለ ለአነሳለ በፈልገውም አንተ መጽፍ ላይ አለ ቀዳሚ አንባቢ እንዲሆን የሰጠው አንድ መጋቢ ጊዜው ነውን ብሎል እንዲሁም የተጠቀመው ሌላ ቃልም አለ እና በእርግጥ ጊዜው ነው ወይ የሚለውና አንሳ እንግዲህ ምን መጽሐፍ ቅዱስ በጊዜው ማለ ጊዜውም ይላል ያ እንደዛ ካላይ በኋላ አሁን ደግሞ መታተሙን ስልክለት ጊዜው ነውን ሲለይ የሰጠው መልስ በጊዜው ማለ ጊዜው የሚል ነው እና ምንድነው ብዙ ጊዜ አመች ነገሮች ላይመጡ ይችላሉ የእግዚአብሔር ነቢያት በባቢሎን ላሉት አይሁዳውያን በተሰደዱበት ሰዓት ልዩ ውለዱ ተጋቡ ጊዜውን ሆነ ስደት ላይ ነው እንዴት ሰው ስደት ላይ እንዴት ሰው ሰው ሀገር ላይ ነው አላሉ እና ላይፍ የሚቀጥል ነው ስለዚህ ማድረግ የሚገባንን ነገር እያደረግን መቀጠል እንዳለብን አምናለሁኝ ምክንያቱም አንድ ነገር ሲፈጠር በዛ በተፈጠረው ነገር ላይ ካቆምክ የህይወት ቀጣይነቱ አይኖርም ስለዚህ በጊዜውም አለጊዜውም ማድረግ በሁሉም ነገር ባላንስ እያደረግን መቀጠል እንዳለ በነገራችን ላይ ይሄ የሳቅ ነገር እኮ እንዳልከው ጊዜ የሚገድበው ነገር አይመስለኝም በቤተክርስቲያንም ይሁን መንፈሳዊ በምንለው አለም ውስጥ በሴኩላር በምለው መደበኛ ህይወታችንም ውስጥ የሚገጥመን ነገር ይመስለኛል አሁን ለምሳሌ የህይወት አስከፊ የምንለው ምናልባት ጦርነት ሊሆን ይችላል እና በዛ መካከልም ራሱ ከሚከሰቱ ከማንጠብቃቸው ሁኔታዎች አንጻር ሰዎች ሊስቁ እንደሚችሉም የሚያሳይ ነገሮችም አሉ ምናልባት አሁን ከፈቀድ አንድ ቀልድ ራሱ ዛ ጦር ሜዳ አለ በደርግ ጊዜ ይመስለኛል በጣም ረጅም መንገድ ከአንደኛው ኢትዮጵያ ጥግ የመጡ ወደ ሌላኛው የጦርነት ጥግ እየሄዱ የነበረበትና ደጋግሞ ደጋግሞ የታሉ የሚገጥሙን እያለ ይጠይቃል ወታደሩ ነው እና ምክንያቱም ረጅም ርቀት ሶስት ቀን አራት ቀን እየሄዱ ነው እና መጨረሻ ነገሩ በጣም ሲርቅ ይሄ ሁሉ ኢትዮጵያ ነው ወይ ወይስ ነገር ፍለጋ ነው የምንሄደው ቀልዶች በየትኛውም ሁኔታ ላይ ይፈጠራሉ ሳቅ ደግሞ የሚያነሳቸው ነገሮች አሉ ስለ ሳቅ ጥቅሞች ትንሽ ነገር ስ እናንሳን እንግዲህ ምን የሰው ልጅ በህይወቱ በርካታ ችግሮች ያጋጥሙት እና በርካታ ችግሮች ሲያጋጥሙት በነዛ ችግሮች ላይ ብቻ እየቀጠለ ከሄደ ወደ ባሰ ነገር ላይ ነው እና የሳቅ አይነቶች እንዳየው ወደ ዘጠኝ ምናምን አይነቶች አሉና እነዛ የሳቅ አይነቶች አንዳንዱ ሊሞት ሁሉ እያለ ይስቃል አንዳንዱ ሊገል እያለ ይስቃለ የበቀል ሳቅ አለ አንዳንዱ በጣም እየተናደደ እያለ ማሽላ ሲያር ይስቃለ እንደሚሉት አባቶቻችን የሚስቃለ አንዳንዱ የአንተን ሞራል ለመንካት እንትን ለማለት ደግሞ የሚስቅ አለ አንዳንዱ ለማገዝ ብሎ በማያስቀው ነገር ላይ ለአንተ ለመርዳት አንዳንዱ ሳያቅ ሚስቃሉ ለምን ሳቅ ብትለው ምንም ምክንያቱም ሲስቁ ብቻ ማህበራዊ ሳቅ ይባላል በቃ እና አንዳንዱ ደግሞ አውካኪ ሳቅ የሚሉ ደግሞ ምንድነው ሲንጫጩ ሲሆ የቀረስ ለመሰለው እሱ ብቻ ወደኋላ ጠን ጠይቀ ምን ነበር ምክንያት ብትለው ላቅ ይችላል ነገር ግን እነዚህ ባለሙያዎቹ ባለሙያዎቹ ሳቅ በሰውነት ውስጥ በሚፈጠርበት ሰዓት የሚለቃቸው ሆርሞኖች ሰውነትን የሚያዝናኑ ሆርሞኖች እንዳሉ በሚገባ ይንትላል ስለዚህ ምንድነው ሰዎች በከፍተኛ ችግር ውስጥ በሚሆንበት ሰዓት በጭንቀት በሚሆንበት ሰዓት ሰውነታችን ሪላክስ ሊያደረግ ሊዝናና የሚችልበትን ሁኔታ የሚፈጥርባቸው በርካታ ምክንያቱ ዝርዝሩን ያው መጽሐፉን አግኝተው ሰዎች እንዲያነጉት ያ በተለይ ይሄ ስለ ባህሪም ያነሳኸው ነገር አለ እኔ በትምህርት ደረጃ በኋላ ካጠን ነው በኋላ በጣም ከጠቀሙኝ ነገሮች አንዱ አራቱን የሰው ልጅ ባህርያቶችን ማወቅ ነው እና ገሌ ባህሪው እንዲ ነው ስለዚህ ከሱ ጋር ለመግባባት እንድንችል ማለት ነው እና እዛ ላይ ትንሽ ነገር አንሳለች አሁንም እንደገና ወደ መጽሐፉ ልመልስልና መጽሐፉ ሁለት ፓርት ነው ያለው አንደኛው እነዚህ የሚያስቁትን በዚህ የዘመናት የነበሩትን ካተጎሪካሊ በግሩፕ በማድረግ ሌሎችንም ሁነ ምሳሌ ፕሮቴስታንት ኮንክ በፕሮቴስታንት ዙሪያ ነው እግዚአብሔር ግን በኦርቶዶክስ ውስጥ እንዳልፈ አድርጎ እንደተባ እነዛ ውስጥ ያሉትን ማለት ማለ በሙስሊማ ወንድሞቻችን ያሉትን እነዛን በሙሉ አቅፎ መዝግቦ ለማስቀመጥ ሲሆን የመጀመሪያው ፓርት ግን በመድረክ ላይ እማንሰብካቸው ለጥቅስ የማናገኝላቸው እንደ መጋቢዎች ባይብል ስኩል ስትማር አንዱ ስለ መጋቢነት ስትማር ሳይኮሎጂ ሰዎች ሞትን እንዴት መጋፈጥ እንደሚገባቸው እንዴት ስለ ሞት ተገቢው ግንዛቤ እንዲኖራቸው ራሳቸውን እንደዚህ አይነት በርካታ ከባህሪ ጋር የተገናኙ ከተፈጥሮ ጋር የተገናኙ ከማንነት ጋር የተገናኙ ነገሮችን ማብረህ ታጠናለ ስለዚህ እነዛን ነገሮች ለምሳሌ መድረክ ላይ ልሰብካቸው ማትችላቸው ነገሮች አንዳንድ ጊዜ ያለው ግንዛቤ ምንድው ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንግዲህ አሁን ይህን ጥቅስ ወስደህ ሁላችንም አዲስ ከዜሮ የጀመርን ከሆነ በመካከላችን ምንም ልዩነት የለ ማለት በቃ መነጋገር ያስፈልግ ምክንያቱም አዲስ ሆነናል ነገር ግን ፕራክቲካል ያለውን ነገር ስታይ ያ አይደለም የተለያዩ የባህሪ ልዩነቶች አሉ እነዛን ልንገመግማቸው ልናያቸው ችግር ነው ብለን የምናስባቸው ደግሞ መፍትሄያቸው ምን እንደሆነ ልናያቸው ያስፈልጋል ስለዚህ ያንን ማንሳት ያስፈልጋል ዋጋ ንተምን ሁ ለምሳሌ አሁን ይህ መጽሐፍ ሲጻፍ ስለ ባህሪ ስታነሳ በባህሪው ፒችዲና ሪሰርቹን የሰራ ባለሙያ ነገ መቶ ምን ማስረጃ አለ ብሎ ይመጣል አምሬዲ እኔ ችግር የለብኝም ያወቅኩትን የተገነዘብኩትን ይጠቅማል ያልኩትን ነው ያ ያሰው ደግሞ በበለጠ ሁኔታ ድክመቱን ወደ አድርጎ የተሻለውን አድርጎ ሊያቀርበው ከቻለ በጣም ደስ ይላል እንኳን በአካል በቤተክርስቲያን በሳይበር በደር በምናገለግልባቸው ቦታች የሚጣሉ ሰዎች አሉ በአካል ሳይገናኙ ፕራክቲካሊ ፍራንክፈርት ተቀምጦ እና ፊንላንድ ሄሊሲንኪ ተቀምጦ እኔ ኖርዌይ የተቀምጭ ማስታርቀዋለ ተያይተው ማይተዋቁ በድምጽ ብቻ እንደገና ደግሞ እንግሊዝ ሀገር ተቀምጦ አንተ እያገለገልክ እያለ በስነስራ በጣም እሳት ልብሶ ሰዓት ጎርሶ ነው የሚባለው ተናደው ጠብቆ አንድ ጊዜ ይፈልጋለሁ ለምን አተወኝም አታቀው ማያቅም አሁን እነዚህ ነገሮች ዝም ብሎ የሚተው አይደሉም ሊጠኑ የሚያስፈልጋቸው ነገሮች እነዚህ ሰዎች በውስጣቸው ችግር ያለባቸው ሰዎች ናቸው ሊረዱ የሚያስፈልጋቸው ሰዎች ናቸው ምንድነው ምክንያታቸው ምንድነው በአየር ላይ የተናገርክ የአየር ላይ ፐርሰናሊ እኔን ነው ብለው እንዲናገሩ ያደረጋቸው ነገር ምንድነው እና ይህንን በተመለከተ ነው አመልን እንደውም ባህሪ የሚለው አመል የወሰድኩት ባህሪ ትልቅ ሊወስለግዚብሔር ባህርያት ብዙ ባህርያት በብዙ አመላችን አመላችን መነሻቸው ምንድ ነው ችግራችን ባክግራንዳችን ይዘን የመጣ ነው የተለያየ ነገር እና እነዚህም በተመለከተ ነው ሰዎች መድረክ ላይ አይሰበኩ ለመስበክም አመች ሁኔታ የለም ችግሮቹ ግን በትክክል አሉ አሉ የሚጎዱናቸው የሚያስጌዱና ከቤተ ክርስቲያን የሚቀሩ ሰዎች እኔ በማገለግልበት ሰዓት ሳየው ሰዓቱን እግዚአብሔር ረቶ እንግዲህ የመላው አለም ሰዓቱ ምናምን ያው ከልምድ የተሳ ሎስ አንጀለስ አሁን ቴን ኦክሎክ ነው ይቅርታ ዋና የተርትታል ምን ታደረጋለች አልሄድም ነው ሆኖ የሚሰጥህ ምክንያት ምንም ከቤተክርስቲያን የሚያስቀር አይደለም በቃ ከራስ ማንነት የተነሳና እርዳታ የሚያስፈልጋቸው ሰዎች አሉ እንዴት እንርዳቸው መነጋገር ኦፕነስ የለም በመካከል ስለዚህ ቢያንስ የመጽሐፍ ያንብቡትና ውስጣቸ ራሳቸውን ሊያገኙ ይችላሉየሚችሉበት እድል ስለ በታችነት ብናነሳ ደስ ይለኛል በተለይ ከመጽሐፉ ጋር ተያይዘው አንተ ይሄ ከአይምሮ ጤናው ጋር በደንብ አርጋህያ ይዘዋል እና ይሄ አንዱ የዳሰስከው የበታችነት የሚል ርዕስ አለእና በእንደዚህ የተጠቁ ሰዎችን ከመርዳት አንጻር ያስቀመጥከው ነገር አለ ያው ትልቁ አገልግሎታችን ለሰዎች ስለሆነ በተለይ እንዲአይነት ሰዎችን ማገዝ እንደ ቤተክርስቲያን መጋቢም ትልቅ ኃላፊነት ይመስለኛል ና ነው መከሰቻው ሶሉሽን ውስጥ መፍትሄ ስምንለው የበታችነት ስምንለው እናንሳ እኔ በድሮ የሚመስለኝ የነበረው የበታችነት ስሜት ያለባቸው ሰዎች የሚጎድላቸው ነገር እንዳለ በማሰብ ያን የሚጎድላቸው ነገር ስለሚጎድላቸው ከዛ ከሞላው ከተትረፈረፈው ሰው ጋር ራሳቸውን ሲያመሳስሉ እኔ አንረባም እኔ አልጠቅምም እኔ ችግር አለብኝ የሚሉ ነበር ይመስለኝ በሂደት ውስጥ እድሜ እየጨመረ ሲመጣ አገልግሎት እየሰፋ ሲመጣ ከሰዎች ጋር እየተግባባ ሲመጣ ያገኘሁት ኦፖዚት ተቃራኒ ሆኑ ነው ለምሳሌ በጣም ቆንጆ በኢትዮጵያ የመልክ ይገላል በነገራችን ላይ እዚህ ላይ ጊዜ ማባከን አልፈልግም እንጂ ከኢትዮጵያ ከወጣው በኋላ ኢትዮጵያን ቆንጆ የሚባለውን ነገር በቃ ተቀይሮብኛል ምክንያቱም ኬንያዊቷን ቆንጆ የድብ ሶዳን ቆንጆ የሳስብ አሁን እኛ ያቀረጽ ነው የረጅማጫይነት ነገር እንዳልሆነ ውበት መለኪያ እንዳልሆነ አይቻ ያ ሌላ ታሪክ ነው እንተዋለ የሚመስላቸው ከዛችኛዋ በመልክ አነሰች ከዛችኛዋ በሀብት ያነሰ ከዛኛው በተሰጠው በትምህርት ያነሰ ስለሆነ ከዛ ምክንያት የሚመጣ እኔ የበታችን ነኝ የሚል ስሜት ነበር የሚመስለኝ ነገር ግን አይደለም በጣም ቆንጆ የሆነችው በጣም ሁሉ ነገር የተሟላት ሴት ባልተሟላት ሴት ቀንታ ባልተሟላት ሴት ፊት መቆም አቅቷት ስትበሳጭ የምታይበት ነገር ስለዚህ ያ ጉድለት ፊዚካሊ ያለ ጉድለት ያ ፊዚካል ያለመኖር ሳይሆን በአእምሮ ውስጥ የተፈጠረ ራሴ ብቁ አይደለሁም ራሴ አልበቃም የሚል ነገር ነው ነገር ለምሳሌ አንድ ምሳሌ በቋንቋ በቋንቋ ሰዎች ቋንቋ መግባቢያ ነው እና አንዱ ቋንቋ ከሌላ ቋንቋ አይበልጥም አያንስም እና ሰዎች ያንን ቋንቋ ስላልቻሉ የበታችነት ስሜት ይሰማቸዋል በቀፈር ስሬት ያደርጋሉ ለመናገር ያፍራሉ ቋንቋ ግን መግባቢያ ነው ብዙ ሰዎች ሊገባቸው ወይም ደግሞ ጥራት ያለው ቋንቋ ሊናገሩ ያልቻሉት ምናልባት ሁለተኛ ወይ ሶስተኛ ቋንቋቸው ሊሆን ስለሆነ ሊሆን ይችላል እነዚህ ሰዎች በጣም ሊደነቁ ያስፈልጋል አንደኛ የራሳቸውን ቋንቋ ጥርት አድርገው ችለው በሁለተኛው ቋንቋ ነው እየተቸገሩ ያሉ ያኛው አንደኛው ግን አንዱንም ቋንቋ በትክክል የራሱንም ቋንቋ ሊናገር የማይችል አለ ስለዚህ እዚህ ቦታ ላይ ማየት ያለበት ምንድነው ነው የጎደለኝ እውነት ጉድለት ነው ወይ ጉድለት ነው ወይ ጉድለት አለ ወይ ሳይጎለን አሁን በምታማክርበት ሰዋ ሰዎች በምታጓበት ሰዓት ይነሱ የሚሉትና አንተ የምትገነዘበውን የምታየው አንድ አይደለም አይወዱኝም እኔን ሰው ሁሉ አይወዱኝም ምንድነው ማስረጃው አለወይ ማስረጃ የለም እከሌ አይወደኝም እንደውም ስታየው ስታጠራ በጣም የሚወድ በጣም የሚያከብር ሰው ሊሆን ይችላል አንተ አምሮ ግን የቀረስከው አይወደኝም አይቀበለኝም የሚል ነገር ስለዚህ ያንን ሰው ኦሌስ በምታገኝበት ሰዓት የሚሰማ የበታችነት ስሜት ነው ለምሳሌ አንድ ምሳሌ ንገር አንድ አልጀሪያዊ ካትብ ኢማን የሚባል አልጀሪያዊ የነፃነት ታጋኝ ነበር እና ፈረንሳዮች ናቸው የገዛቸው አልጀሪያ እና ቋንቋው ፍሬንች ነው እና ነፃ ሲወጡ ያ ሰው ምንድን ያለው ፈረንሳይኛ በደማችን በአቅማችን ተዋክተን የማረክነው ቋንቋችን ስለሆነ ማንም ከዚህ ከአልጀሪያ አይነቀንቀውም ዌራዝ ሌላ አመለካከት ምንድነው እነዚህ ሲገዙ የነበሩ ቋንቋ ስለሆነ መጥፋት አለበት ነው በሌላ ቦታ በተለያየ ሀገሮች በምትሄድበት ሰዓት ይህ ሰውየ ግን ምንድነው የሚለው ኤቲዛር ትሬር የእኛ የማርከን ያስቀረ ነው የምንጠቀምበት ነው ብሎ እንደውም በአሁኑ ሰዓት አልጀሪያኖች ሊቢያኖች ሊባኖሳውያን ቱኒዚያውያን በኖቤል ፕራይዝ በፍሬንች ተሸላሚ እየሆኑ የረነሱ ቋንቋ ባለ ሁኔታ ፈርስት ሬት የሚሆኑት ሆኑት እኛ የእኛ ቋንቋ አይደለም እኛ ቋንቋችን ማርከ ነው ጠቅሞናል ስለዚህ የእኛ ነው ብለው የራሳ ያደረጉበት ነገር ሌላ ነገር ማድረግ ትችላለን በቃ ኔ ፍሬንች አልችልም ድሮንም በግድ ነው የመጣ ስለዚህ ምምን እንደገና ከዜሮ ይጀምራሉ ሌላ ኖ እስከ ኖቤል በፈረንሳይ ደግሞ የታወቀ የቋንቋ ሽልማት የፈረንሳይ ፈረንሳዮች እኮ ተቀምጠው ዜጎቹ ተቀምጠው የሚሸለሙት አረቦቹ ናቸው በብዙ ቦታ ላይ ስለዚህ የበታችነት ስሜት ስሜቱ ከማነስ ሳይሆን የሚመጣው በአእምሮ ውስጥ ካለ ራሳችን ከምንፈጥረው አረብ ሀገር ነበር የመን ነበር እና የመኖቹ ኢትዮጵያንን አሳንሰው ለማየት አበሻ የሀበሺ ይላሉ እዛ የሄዱት ኢትዮጵያን አባቶቻቸው የመናውያን እናቶቻቸው ኢትዮጵያን የሆኑ መወለድ የሚባሉሉ እና ይናደዳሉ ሀበሻ ሲሏቸው ታውቃለህ እኔ ለስራ ሄዳለው ኦፊሰር ነበርኩኝ መኪና ናቆማለው አረቦች ጋር ትልቅ አረቦች ጋር ገና ስገባ ጠና ስልኝ ሀበሻ የታቸው ማታቆ ከሆነ ቲፒካል ሀበሻ ኔ ሾፌር ያለ ኢንዲሪ ሲባል እንደዛትበልእንደዛትበል ዶት ለምነ አለው እኔ ሀበሻ ነኝ ሀበሻ ማወቅ ከፈለጋ ልክ እኔን ተመልከቱ እኔን ነው በቃ ነው

በጣም በኩራት ነው ማስታወቀው ሌላ እንደዚሁ ማለት ነው ስለዚህ ይሄ ውስጣችን የሚፈጠርና ከውጭ አለም ጋር የማይገናኝ ራሳችን የፈጠር ነው ስዕል ነው እሱን መቀየር የምንችልበት እድል አለ ያንን የበታችነ ስሜታችንን የመጀመሪያው ትልቁ ነገር የማማከር የመንገር የማሳየት ብቃታቸውን የማሳየት ለምሳሌ ከፓልቶ ከመወደው አገልግሎት ምንመሰለ ቤተክርስቲያን መናገር የማይችሉ ቤተክርስቲያን መስበክ የማይችሉ አበረታትቼ ምብዬ እንዲያገለግሉ አደርጋለሁ ም አንችልም የሚሉ አንድ ነገር ገችላለ ለምሳሌ አንድት ትናንት አይታት አንዱ ነበረችእና ፓልቶክ ጌ የተቀበ በፓልቶክ ርች ሄ አታቅም የርች ክስን የላው መዝቡር ሰምት አታቅም የምታቀው አገሯ በህፃነቷ ውሃ ስትቀዳ ቀዳ ምናምን የምትዘፍናቸውን ዘፈኖች ምን ነው በቀሱ ነው ቀ እና መታ ስሁን ስታመልክ በዛ ዜማ ነው ምታመልክ ነበሩ እኔ ግን እንባ በእንባ ነው ይኪ መዝሙር ሰምታ የማታቅ ምንም ኤክስፔሪንስ የለላት ኢንተርኔትን የመሰለ ነገር እሷ ጋር ደርሶ ጌታ በዛ መንገድ ተገልጾላት የራሷን የውስጥ ጥማት የውስጥ ፍላጎት የውስጥ ደስታ በራሷ ዜማ ስትገልጽ ከማየት የበለጠ መጽሐፉ ላይ ይመለሳለሁ በተለይ ይሄ ፓልቶክን ደጋግመ ስላነሳ ነው ተመልካቾች በደንብ እንዲረዱት ኦንላይን የሚያውቁትም ስላለ አንዳንዶቹ በአካል ማውቁ ደግሞ ዛሬ በአካልም በደንብ ይኸው እነሆኝ መጋቢ ማነስታ ብሎ እንድንጫወተው ብዬ ነው ይሄ የኢንተርኔት አሁን አገልግሎት ብልህ በዩቲዩብ በቲክቶክ በተለያየ አሁን ገበያው ደርቷል እንደምንለው አይነት የለም ሰፊ ሆኗል ማለት እንደዛ ሆኗል ግን ሀያ ዓመት ወደ ኋላ ብንሄድ ሀ3 ዓመት አንተ ፓልቶክን ስትጀምር እንዲህ አይነት አገልግሎቶች አልነበሩም እና እንዴት ጀመርክ ፓልቶክን አሁንስ ፓልቶክ ምን ላይ ነው ስ እሱን አንሳል ፓልቶክ መጀመሪያ በኢንተርኔት ሰዎች መገናኘት ሲጀምሩ ግና በቴክስት ነበር ይስ ድምፅ አልነበረም በጽሁፍ ብቻ በዛ እየገባው በተለያዩ ክፍሎች ስመሰክር ብዙ ሰዎች አንዳንዶች ማልቀስ ጀመሩ እኔ እኮ አሜሪካ ነው ኬንያን ከነበርኩኝ ጌታን አቅ ነበረ አንተ ኢንተርኔት ላይ መተ ጌታን ስትመሰክር ምናም ብለው እያሉ መሰባሰብ ጀመር ማለት እና እየተሰብሰብን በቴክስት ስንል በኋላ አሁን ይሄ ፓልቶክ ቮይስ ነው ቮይስ ሲጀመር በቃ ወደ ያንን አገልግሎት ማድረግ ጀመር እና እግዚአብሔር በትንቢተ ተዘካሪያስ ምራብ ስድስት ቁጥር 15 ላይ አንድ ቃል አለ በዚያን ጊዜ በሩቅ ያሉት መጥተው የእግዚአብሔርን ቤተ መቅደስ ስራ ያግዛሉ እና ራይ ያ ነው ሳይበር ቸርች ማድረግ ይችል ነበር ከማን በፊት ያንን ቸርች ብዬ ብዙ ነገር ማለ አስራታችንን ለማን ንስጠው በቃ ቸርች አካባቢያችን የልም ብለው የሚመጡ ነበሩ አሁን ፊት ለፊት ሊሰሙ ይችላሉ ቅርብ ላለው ቢያንስ እዛ ከተማ በሌላ ቅርብ ላሉ ለክርስቶስ አካል እኛ የእግዚአብሔርን ቤተ መቅደስ ለማገዝ እንጂ የእግዚአብሔርን ቤተ መቅደስ ለመተካት አይደለም አሁን ለምሳሌ በተለያየ ኢንተርኔት ቸርች እያሉ የሚያደርጉን ሰዎች እንዳሉ አቃሉ እንግዲህ ራያቸው እግዚአብሔር የገለጽላቸው በምን እንደሆነ አላቅም እኔ ግን እግዚአብሔር ቤተክርስቲያንን እንድተካ አልጠራኝም ቤተክርስቲያንን እንዳግዝ ነው እየጠራኝ ስለዚህ ያንን ቤተክርስቲያን ለማገዝ የሚያልችል የህብረት ተፈጠረ ማለት ነው ሰዎች ወከተታየ ቦታ መምጣት ጀመሩ መዳን ጀመሩ አሁን ፓልቶክ ላይ ጌታን ተቀብለው ፓስተሮች ይሆናሉ አገልጋዮች ይሆናሉ አሁን ታዋቂ የሚባሉ ነቢያት የራሳቸው ቲቪ ስቴሽን ያላቸው ፓልቶክ እየመጡ ጊዜ እየሰጧቸው የሚዘምሩ ነበሩ እና ስቲል ፓልቶክ እድገት የለውም ማለት እድገት የለው እድገት ማለት ለምሳሌ ከወንጌላዊ ወደ ፓስተር ከፓስተር ወደ ዋሪ አይነት ነገር የለም እዛው የጀመረው ለማገዝ የዛሬ 22 ዓመት ሲጀመር የእግዚአብሔርን ቤተ መቅደስ ስራ ለማገዝ ነው የተቋቋመው ሁበዛ ይቀጥላል ያ ነው ራያችን እና ሰዎች ይድናሉ ይፈወሳሉ ብዙ ሰዎች ተጽናንተዋል ብዙ ሰዎች ተረድተዋል ችግር ያለባቸው እና ፓልቶክ ባልሳሳት ምናልባት እንደው እርግጠኛ ባልሆን ከእኛ በፊት ሌላ ምንም በኢንተርኔት አይነቱ አልነበረም እንደው ማስታወስ አንዳንድ ጊዜ ስራ ብለው ኢንተርኔትን እየተቃወሙ የሚሰብኩ አገልጋዮች ነበሩ ኢንተርኔት ማለት ስድስት ነው ኢንተርኔት ማለት ያጋንት ነው የሰይጣ ነው ማለት እንደዚህ ነው ያሉ እና በዛ ሰዓት እኔ በጣም ስደት ደርሶብኛል ማለት ለምሳሌ በፓልቶክ ላይ የምንተሳተፈው በአመት አንድ ጊዜ አንድ ከተማ መርጠን እንሰበሰባለን ቅርብ ከተማ ተመርቅርብ ከተማ ለሁላችን ሴንተር የሆነ ብዙ ጊዜ አሁን ፍራንክፈርት ወደ ሁለት ጊዜ አድርገናል። አንትወርፕ ሁለት ጊዜ አድርገናል ጣሊያን ሚላኖ ሁለት ጊዜ ያርገናል ግሪክ ወደ ሶስት ጊዜ ያርገናል እና ስንገናኝ የመጀመሪያው ላይ ስንገናኝ ፍራንክፈርት ለምሳሌ ማቃቸው መጋቢዎች አሉ በጣም በጣም ብዙ ቸርቾች አሉ ግን የፓልቶክን ፕሮግራም እንድናካሄድ ቦታ ሊሰጡኝ አልፈለጉም ምመኑ በጣም ሊቃውም ይችላል ሰይጣን ተብሎ ማለት ስለዚህ ፈረንጆች ቸርች ተከራይቼ ያንን ፕሮግራም ካካያድን በኋላ እነሱ ጋይደን ደን ደሞ እናመልካለን እስከዚህ ነበር እና በጣም ይቅርታ ጠይቀውናል አሁንም ባገኙን ቁጥር ይቅርታ ይጠይቃሉ ምክንያቱ ያለ እውቀት ስለሆነ ነው ስለመሰላቸው ክፋ ስለመሰላቸው ነው በተለይ ደስ የሚል ነገር አለ በጉባኤ ፓስተር አሁን የፍራንክፈርት ቤተክርስቲያን ፓስተር ነው በጣም የምንዋደነ እና እኔና ባለቤቴ ለሰርግ ሄደን እዛ ፍራንክፈርት እዛ ሁድ ቀን ቸርች ላይ ጉባኤ ላይ ስንቀመጥ አየኝ እና በአጋጣሚ ሱ ፓስተር አልነበረም ቃል የሚያካፍል ነበር እና ልክ ወደ መድረክ ሲወጣ ሳይን ወገኖቼ ዛሬ ወደዚህ ቃል ከማካፈል ከሚሄዴ በፊት ንስሐ መግባት የሚገባኝ አለን እና እስቲ መጀመሪያ ፓልቶክ የሚባል እንዳትሳተፉ በጣም አስጠንቅቄ የነገርኳቸው ሰዎች እጃቸውን አውጡ ሲል በጣም ብዙ ሰው ጁስጉባኤዞር ብዬሳይ ሁሉም ነው እና ልክ ነው ያለማወቅ ነው ያደረግኩት አሁን ሳውቀው ግን ሰዎች እየዳኑ ነፍሳት እየዳኑ ብዙዎች ተስጣም ስለሆነ ባለራእዩ ባለበት ይቅርታ ጠይቃለሁ ብሎ ይገበበት በጣም አስደናቂ ነው ትላንትና ለምሳሌ የስነ ሳቅ መጽሐፍ መረቃ ላይ ህይወት ምስክርነታቸውን ያካፈሉ ሰዎች ነበሩ በፓልቶክ ምክንያት ድነትን ያገኙ አሁን ን ቃል ለበጠቅ ስናደርግ እኮ ፓልቶክን የሚያውቁ ሰዎች አሉ እየተከታተሉ ሊሆን ይችላል አንዳንዶቹ ምናልባት በኮሜት መስጫውም ላይ ሀሳባቸውን እያካፈሉ ይሆናል ብዬ ተስፋ አረጋለ ፓልቶክ ምን እንደሆነ ስለሚረዱ ድነት ብቻ አይደለም የጋብቻ እድል ያገኙ ጥምረት የፈጠረላቸው ሁሉ ሰዎችን ታገለግል ነበረ ፓልቶክ ላይ ተዋውቀው የተጋቡ በርካታ ናቸው አንዳንዶች ከሳውዝ አፍሪካ ካናዳ ገብተዋል አንዳንዶች ከሳውዝ አፍሪካ ስዊድን ገብተዋል ከአንዳንዶቹ ከኢመራት ጀርመን የገቡ ተጋብተው ልጆች የወለዱ እንደገና በሰርጋቸው ላይ ደግሞ እኔና ባለቤቴ በጫቅማቸው በቃ ኢንተርናሽናል ፍላይት እያደረግን ይታይ እንግዲህ በፓልቶ ነገር ኢንተርናሽናል ፍላይት ባልና ትኬታችን ቆርጠን ሄድን ወደ አምስት ሰርጎች ተሳትፈናል አንዳንዶቹ እንደም እኔ አባታቸው ሁ ለሴቶቹ እኔ ነኝ የገባት ሁለቱን አንድ ከሆና አንድ ከኖርዌይ እና በጣም ፍቅር አለ ልክ በአካል ከሚተዋውቁት የበለጠ በጣም መዋደድ መፋቀር አለ የትም ቦታ ምንል የትም ቦታ ሄድ የሚገርማውን አንድ ምሳሌ አንድ ጊዜ ከቶሮንቶ ወደ ካሊፎርኒያ ሲሄድ አንድ ፖርትላንድ የምትባል ትንሽ ፖርት ላይ አንድ አዛውንት ሴት አየኝ እና ቡና ይዥ ነበረና ሳያቸው አሳዝኛ ቡና ለምጣ ለወሳቸው አያረል አልፈልግም ጌታ ይባርክ ግና እንዲህ በጌታ ነውት እንዲ ዋው ብለን መጽሄት መረብ መጽሄት የሚባል አትም ነበር በዛን ጊዜ ሰጠዋቸው ከበሩ ላይ ብተው ከበደ ምስክርነት ነበረ እሳቸው ደግሞ ከዋሽንግተን ለጸሎት ሂደው እየተመለሱ እና ፍላይቱ አንድ ሰዓት አይፈኝም ወርደን ስንጨርስ ቀድሞ ፊት ስለነበሩ ጥግ ይዘው ይጠብቁኛል ገዛ ሀያ ዶላር በእጃቸው ጨብጠው ሊጌር አረኔም በጭራች ና ብለው ሰጥ ተያይዘን ስንወጣ ህፃን ልጅናት የልጃቸው ልጅ መታ ስትጠመጠባቸው ከዛ እየቆየን ልጃቸው መጣ ልጅ የተዋወቀው አገልጋይ ነው አሉት ሰላም ነው እንዴ ይህን የት ነው ማቀው መልካም ነው እንዴ አለ ልጃቸው ማለት ነው እና እዛም የሚሳተፍ ነው አዎ ን ስንሳሳ እና ማህዛር ታቂ ለ እንዲ እንዲ እኔ እኮ ድምፅ ሁኔት ነው ለካ ይሰሙኛል ቤታ ካሊፎርኒያ ትንሽ ከተማ እና እንደዚህ በቃ በመላው አለም ብትሄድ የትም ቦታ በቃ የፓልቶክ ላይ ያልተሳተፈ አሁን ያሉት የቴሌኮንፈረንሶች አገልግሎቶች አገልጋዮች ብዙዎቹ ፓልቶክ ላይ የነበሩ ስታገለግል መስረተ ፓልቶክ ላይ ብሰው አለም አቀፍ አገልግሎት ነው ባሉበት ቦታ ሆኖ የሚጠቀሙበት ትልቅ አገልግሎት ነው ስታገለግል የኢትዮጵያ ወንጌላዊት ቤተክርስቲያን በኦስሎ ዋና መጋቢ ማለት የመሬት ላይ ያለችዋን አጥቢያ እያገለገልክ ነው በአካል ያለውን ነገር በኦንላይን ደግሞ ይሄንን ሁሉም ታገለግላለህ እና ላነሳልህ የፈለግኩት ከባድ አልነበረም ምልህ እዚህ ጋር በአካል የምታገለግለው የምትመራው ማጥቢያ ቤተክርስቲያን ኑሮ እዚህ ጋር ደግሞ በእንዲመጠን መጠን አለም ላይ ያሉ ኢትዮጵያውያንን ለወንጌል ደግሞ እንደዚህ ከባድ አልነበረም እሱን ምን አሁን እንግዲህ እንደምታየው አመቱ የኢትዮጵያ ንጌ ቤተክርስቲያን ዓመት ነው ፓልቶ ከ22 ዓመት ነው ከዛ በፊት ሌላ ቤተክርስቲያን ውስጥ በሽማግሌነት አገለግል ነበረ እዛ እያለው ነው የተጀመረው እና በአጋጣሚ ግን እዛ ያሉት ከመሪዎቹም ጥቅሙን እያዩ እየተገነዘው የሚያገለግሉም የሚሳተፉ ነበሩ እርግጥ ጊዜ ይፈጃል ሃ4 ሰዓት ነው የሚያስፈልጉ በጣም አሁን አንዳንድ ጊዜ አሁን ስተኛ ስልኬ ማጥፋት አለብኝ የማጠፋበት ምክንያት ለምሳሌ አንድ ፓስተር ምናልባት መጠረክ አያስፈልገኝም በጣም ተባረቀ ዲሲ ነው ያለ በጣም ተባረከ ኢንተርቪው አድርጌ በጣም ተባረከ ከዛ አንድ ቀን ደወለልኝ ሰማ ደና ዋዋዋው ልዩ ነው ለምን በሌሎች ቋንቋዎች የማታደርገው እያለ ኖርማል ይወራል ስን ሰዓት መሰለ እሱ ጋር ማታ አራት ሰዓት ነው እኔ ጋር ከሌሊቱ አስር ሰዓት ነውበራቱ በልተሆናከየት ቦታእና ሰዓት ልዩነት ስለዚህ አሁን ሰዎች ቤት ብዙ ጊዜ ሆቴል ማርፈው ሲሄድ ሰው እንዳረብሽ ነው ስልኩን የማላጠፋባቸው ደግሞ አንዳንድ ምክንያቶች አሉ አንድ በጣም ትራጄዲ ያጋጠመኝ ነገር ነበር ስልኬና ትልኬ በተወሰኝ ሰዓት ውስጥ ትልቅ ችግር ተፈጥሮ ያ ልጅ እርዳታ ጠይቆ ሳያገኘ የቀርቶ ከዛ ቃል ገብቻለሁ ከጌታ ጋር ስልኬን አላጠፋም የሚል ዳያንት ነው አስቸጋሪ ነው በጣም ቻሌንጅ ያለው እንደገና ደግሞ ልትረዳቸው የሚገባል ልትረዳቸው ይገባል ግን ምንድነው መጽሐፍ ቅዱስ በጣም ደስ የሚለኝ ማለት ነው ፓልቶክን ሳስብ ከፀሐይ መውጫ እስከ ፀሐይ መግቢያ የእግዚአብሔር ስም ብሩክ ይላል ተመልከትና ምስራቀ ፀሐይ እስከ ነአረቢ ተአኮት ስሙ ለእግዚአብሔር በግዝ በጣም ምን ማለት አክቲቭ ሰዎች ማለት እና ሰዓት ልዩነት ዛሜን ይላሉ ማፕ ላይ ስታየው ኒውዚላንድ ኒውዚላንድን ጃፓንን ጃፓን ያለችው ቤተክርስቲያን በፓልቶክ የተመሰረተችው በፓልቶክ ለትምህርት ይሄዱ የፓልቶ ድሎት ነው የመሰረቷል አሁን ፓስተር መጋቢ ያላቸው ናላቸው ለቤተ ክርስቲያን መስረት አራሱ ቤተ ክርስቲያንን ለማገዝ ነው የሚለው ሀሳብህ ተግባራዊም እንደሆነ የሚያሳይ ነገር አሁን ቅድም ስታነሳ ላይ ነበር ለምሳሌ አስራት እንስጣችሁ ሲሉ ኖ አጠገባችሁ ላለ እያልክ ትመልስ ነበር ሰዓት እያየ አሁን በአሜሪካ የቤተ ክርስቲያን ሰዓት ነው ውጡ ከዚህ የምትልበት ነገር አለ ማለት ሰዎች እዚህ በአካል ላላቸው ብረት ጤንነት ከመጠበቅ አንጻር አሁን ላይ ይሄ የኦንላይን አገልግሎት ሰፍቷል ቅድም እንዳልኩት ዩቲብ ቲክቶክ በተለያየ ቦታ ላይ ሰዎች እየተጠቀሙ ነው ያንን የሚሰሩ ሰዎች አገልጋዮችም እየተፈጠሩ ነው እና እንዲህ አይነት ክፍተቶች በሁሉ በኩል የሚታይ ይመስለኛል አሁን ቤተክርስቲያንን ከማገዝ ይልቅ አንዳንዶች እንደሚሉት ለቤተክርስቲያን እንዲሁም ዲስትራክሽን ወይም ጥፋት እየሰሩ ነው የሚል አይነት ነገር ይነሳል አንተ ይህንን ታያለህ ምክር አለ ምል ሀያ ምናምን ዓመት እንዳገለገለ ሰው አለመታደል ነው እዛም ኦንላይን የሚያገለግሉትን አንዳንዶቹ በአካል አቃቸዋል እና ሊሆን የሚገባው ነገር ቤተክርስቲያን ለማገዝ ነው ነገር ግን አሁን በብዙ ቦታ በኢንተርናሽናል ቤተክርስቲያን እየተባለ በተለያዩ ብሳይቶች ላይ አያለውም ቤተክርስቲያን አካላዊ ነግ ፊዚካል መሆን አለባት ብዬ ነው የማም ነው ሌሎቹ በሙሉ አጋዦች ነው ለምሳሌ እኛ እንሰብካለን ነፍሳት ይድናሉ ወዲያውኑ ላሉበት ከተማ ፓስተሮች ደውለን እናስታውቃቸዋለ ሰው ካጣን ማድረግ የምንችለ ለምሳሌ አንድ ሰው ስፔን በጣም ከኩባ የመጣ ኤይቲስት የነበረ ጌታን ተቀበለ እና መጠመቅ ነበረበት እና እዛ የሚያጠምቅልን ሰው አላገኘም ስለዚህ እኔ መሄድ ነበረብኝ ከኖርዌይ ስፔን ሂጄ ላጠምቀው ዛራጎዛ የሚባል ከተማ ነው ሄድኩኝ በጣም ትልቁ ችግር ያ ከተማው በሙሉ በጣም በዋነኛነት ካቶሊክ ነው ስለዚህ የትልቅ ሰው ማጥመቂያ የላቸውም የህጻናት ብቻ ነው ያለው የትፈለግን ባህር ልንሄድ ፈለግን ኮንታሚኔትድ የሆነ ሳውዝ አውሮፓ ስለሆነ ላይ ከላይ ያለው በሙሉ የኬሚካል እና ምናምን ስለሆነ አይመችም ተባለ ስለዚህ የተወሰነ ስዊንግ ፑል ተከራይ ከፍለን ቆርጠን ትኬት እና አንድ ከዛ ሎካል አለ የእሱ ጓደኛ የመሰከረለት እና እኔን? ገባን እሱ ፑል ገብተን እኔና ያ ፀጉር የለንም እስካለን እንደዚህ ስለዚህ ችግር የለም ያኛው የሚጠመቀው ግን ፀጉር ስላለው ማስንት ማረጋለ ኬፕ ማረጋለ አርጎ መግባት አለ ተሰጠው ማለት ነው ከዛ ካጠመኩት በኋላ ሲያስበው ፀጉሩ አልተጠመቀም ከዛ አውልቆ በራሱ እንደገና ገብቶ እና በጣም አሁን ዲቦትል ክርስቲያን ነው ገብተዋል እና አጋጣሚው ከጠፋ እራሳችን ሄደን ማድረግ የሚገባንን ነገር ነገር እናጋባለን እናጠብቃለን ነገር ግን እኛ በምንም ታምር ቤተክርስቲያን ለመተካት እኔ ፐርሰና የኔራይ ራይ ቤተክርስቲያን ለመተካት ሳይሆን ቤተክርስቲያን የእግዚአብሔር ቃል ትክክል ቱ ል ቱ ቢል ዘሎ የእግዚአብሔርን ቤተ መቅደስ ስራ ለማገዝ እና አሁን እየተደረገ ያለው አብዛኛው ንግድ ነው ከይቅርታ ጋር አብዛኛው ገንዘብ ገንዘብ ኮሚጠላ ማንም የለም ማንም የለም ግን ገንዘብ የማትፈልገው ከገንዘብ የበለጠ አለ ብለ ስለምታስብ ከገንዘብ የበለጠ ማንም የሌለው ማንም የፈለገ ሀብታም ብትሆን ኦልዌስ ክፍተት የሌለው የለም እና ነገር ግን አሁን እየተደረገ ያለው አስራት የሚሰበስቡ ቤተክርስቲያናቸውን ያነሱን ኦንላይን ሰርቪስ ለማጠናከር በአካል ያለችውን ቤተክርስቲያን የሚያራክሱ ምን ትምህርት የለም እዚህ ነው ምናምን እያሉ እነዚያ ነገር ግን ክርስቶስ ኢየሱስ የገነባት አካል በገዛ ደግሞ ያወጃትን የክርስቶስ ኢየሱስ ቤተክርስቲያን ስለሆነች ሪስፔክት ሊደረግ ያስፈልጋል ልብ ይሰብራል ያሳዝናል ትክክል አይደለም ምክንያቱ አንደኛ ኦንላይን እኔ ኮ ኦንላይን ባገለግል በየአመቱ እንድንገናኝ ኦፖርቱኒቲ በመፍጠር እንድንገናኝ የተደረገበት ምክንያት ለምሳሌ ተመልከት በጣም ቀይ ስልክክ ምናምን ያለ ምናምን ጠብቀ በድምፁ ማለት ነው አብረህ ኖረህ እዛ ስትገናኝ የሆነ ኪር ጥቁር ምናምን በቃ አሁን ለምሳሌ እኔ ለምሳሌ በጣም ይገር ማለት ነው እኔ ድምፄ የቲኔጀር ነው የሚመስላቸው ትንሽ ኮልተፈም ስለምል የቲኔጀር ነው መስላቸው እና ሲያውኝ እኒያላምንም ነው ሚሉት ገና ሲያው እንደዚህ ትልቅ ሆ አልመስላቸው እኒያላምንም ነው ሚሉት እና በአካል የምንገናኘው እንድንተያይ ምክንያቱም ይሄኛው በኦንላይን የምንተያየው ስላልቻልን ነው አለ እንዲ ኦንላይን እኮ ነው በአካል መገናኘት ስላልቻል ነው በአካል የምንገናኝበት እድል ሲፈጠር ግን ተገናኝተን ልንታይ ልንበረታታ ከፈቀድክልኝ ወደ አንተ ለምጣ ምክንያቱም መግቢያም ላይ እንደተናገርኩት ከህይወት ልምድ ከኖርክባቸው የከተሞች የዓለም ከተሞች ብዛት ብዙ ነገር ይጠበቃል ከአንተ የተስፋ አረጋለው ከኖርክበት ምድሜ አንጻር ማለት ነውእና አንድ ቀን ሙሉ መጽሐፍ የህይወት ታሪክህን ታቀርብልናለ ብዬ ተስፋ አረጋለሁ እድገት ወሎ ነው ቅድምም ጠቀስ አድርገዋል ደሴ ላይ ቤተክርስቲያን አካባቢ ያደግከው ኦርቶዶክስ ቤተክርስቲያን ውስጥ አካባቢ እና አሰብና ደሴ እየተመላለስክ ምናልባት ለነሳ የፈለግኩት ከዛ በኋላ ደግሞ በስራ ያልሄድክበት አገር የለም በአብዮቱ ጊዜ በነበረ የስራ ጉዳይ ማለት እና ይሄ ብዙ ባህሎችን ለማየት ብዙ ነገሮች ያ ሊሆን ይችላል ምናልባት አንተ አሁን ለብዙ ሰው ክፍት ነህ ጨዋታ አዋቂ ነ የሰዎችን ባህልና ካልቸር ምንለው ሬስፔክት ታደረጋለ መጽሐፍ ውስጥም ስመለከት ቀልዶች መሆን ያለባቸው የሌሎች ሰዎችን ባህል ባከበረ መልኩ መሆን አለባቸው ስላቆች ብዙ መብዛት የለባቸውም እንደ ሀገር የምታነሳቸው ነገሮች አሉና ምናልባት እድገትህ ሊሆን ይችላል ብለ ታስባለ እውነት ነው እድገቴ ነው እንደምታየው ወሎ ብዙ ብሔረሰቦች ብዙ ሃይማኖት ክፍሎች ተከባብረው ተፈቃቅረው ተዋደው የሚኖርበት ሀገር ነው ባይገርምህ እኔ ቤተክርስቲያን ስማር ቤተክርስቲያን ያስተማሩኝ በቃ አሁን ላለሁበት ደረጃ ደረሱ የሚላቸው ሰው ከቤተሰባቸው እሳቸው ብቻ ናቸው ክርስቲያን ሌሎች ሙስሊሞች እኩያ ወንድሞቻቸው ሲወ እሳቸው ግን ከኢትዮጵያ የታወቁ መሆን ናቸው በኢትዮጵያ ደረጃ በአናጥቢያ ምናምን በኢትዮጵያ በወቅቱ በኢትዮጵያ አሉ ከሚባሉት ምሁራን በቤተ መንግስት ውስጥ ተሰሚነት የነበራቸው ናቸው እና መግባባት መቻቻል መደማመጥ እና መከባበር ወንድሞቻቸው መጥተው እንደ ሙስሊምነታቸው ቤታቸው ተሰናግደው ሌለው ይሄዳል እና በዛ ያ ነገር ፈጥሮኛል ያሰ ሁለተኛ ደግሞ በመንፈሳዊም በስጋዩም የውቀት ደረጃ እድል ስታገኝ ለምሳሌ እኔ ቤተ ክህነት ውስጥ በማደግ ምክንያት እና በተለይም በሳኪ ግር በመቀመጤ ምክንያት ከድሜ በበለጠ በማይመጥ ሁኔታ እንድማር እና እንዳውቅ ረድቶኛል እና ብዙ ትልቅ ሰዎች ትልቅ ካናት ሊያውቁ ከማይችሉ የበለጠ በህፃነት ጊዜ ያ በህፃነት የሚተከልብህ ነገር እድሜ ልክን ይከተላል ደርግ ራሽ አላክኝ ለምሳሌ የኤርኩት ካሉት ተመርጬ ፖለቲካ ለማጥናት ነው ሞስኮ ገብቼ ጥቂት ቀናት እንደቆየውኝ ሞስኮ ያሉት ታላላቅ ህንፃዎች ቤተክርስቲያኖች ተዘግተው ምናምን ሳይ በቃ ነገር አልችልም መንፈስ ተበሳጨብኝ ረሳው ታቢት ምምን እደ መላኬን ረስቸው እንደም ሊያስታውስ ስችላለ በህይወት ካሉ ዛብረ የነበሩት ሆነ በጣም ብዙ አመት ሆነ እና እንዴት ነው ነገር እንዴት ስላቸው አንዱ ወቅት አይሆፕ እየቀለድክ እንደው ተስፋ ረጋለሁ ለካ መቀቀልዴ ማለት ነበረብኝ ምክንያቱም መቀጠል አልችልምወትን እስታጣ ያደርስ ጉዳይ ነው እና አሁንም የሚያቁኝ ያሉ ጓደኞች አሉ ከራሻ ስመለስ ኮምፕሊት አብዮቱን ጠልኬ አቅጣጫ ቀይሬ የወጣት አሁን እነሱ ይመስላቸው አሰልጥረኛ ይመስላቸው ቶታሊ ውስጤ ነበረኝ በራሴ ፍላጎት እግዚአብሔር የለ ምናም በወጣትነት ነበረኝ እንደዛ ነበር ግን ያንን አሁን ማንም ከሰራው በላይ ራሻ መሄድ ነው የጠቀመ በ ከዛ በኋላ ከራሻ ስመለስ ልጆች አለሆን ኤክስፐርቶች በዛን ጊዜ ዩኒቨርሲቲ ግራጆች ትንሽ ነበሩ ቁጥሮች መስሪያ ቤታችን ተቀጥረው የኢፋፓ ተመልምለ ሲመጡ ፋይናል አፕሩቭ ማድረግ የነበረ ታቃለ በሩን ዘግቼ ቁጭ አድርጌ ለሀገራችን የምጠቅማ በሙያ ስትሰማራ ነው አሁን እዚ ሰፋ በሆነ ባለሆን ስብሰባ እየጠሩ እንዳስራ ያደርገዋል ስለዚህ ምክንያት ፈጥረን የማይሆኑበትን ነገር አድርጌ የሰረጥኳቸው ልጆች አሉ አንዱ ሞታ አንዱ አለ ቢወት ሊሰው አይችላል እና በቃ ስለዚህ ውስጥ የተተከለው ያ ነገር በህፃነት የገባው የእግዚአብሔር ቃል በቃ የህይወት ነው ስለዚህ ያ ነው አሁን ላለው እና የተለያዩ ከልቸሮችን ማየት ገብተዋል የተለያየ ባህሎችን ከተለያየ ህዝቦች ጋር ስትኖር ሰፋ ያለ አመለካከት ይኖራል እኔ ለምሳሌ አሁን ይህን መጽሐፍ ስጽፍ ለአንድ የሃይማኖት ክፍል ለዚህ ነው የሃይማኖት ሰዎችን ብዙ እንዲሰበሰቡ ማልፈልግበት ምክንያት ይሄ ማህበራዊ መጽሐፍ ነው ብዬ ማስበው ኃላፊነቴ ለመቶ 20 ሚሊዮን ነው እንጂ ሃላፊነቴ ለተወሰነ የሃይማኖት ክፍል አይደለም ገብተዋል አሁን ሙስሊሞች እዚህ ጋር ሙስሊሞች ብላቸው ሙስሊሙ ተነሶ ስለ ሙስሊም መጽሐፍ ብሎ ያዙ ሊቀቁልል ስለሚችል አጎቶቼን ያልቆጭ የአጎቶቼ ቀልዶች ያልቆጭ አጎት ሙስሊም አይደለም ብሎ የሚመጣ አካል የኦርቶዶክስ ቀልዶች ብል ኦርቶዶክስ ደግሞ ከአንተ በላይ ኦርቶዶክስ ነ ብሎ መጥቶ ነገር ስለሚፈልግ የአባቶቼን ያልቁ አባቶች ኦርቶዶክስ መሆናቸው ማ የሚቃወም የለ ገብተዋል ግን እዛ ቦታ ላይ ጠቃሚ የሆኑ አሁን ምሳሌ ተመልከት የኦርቶዶክስ ለዛ በግዝ ለምሳሌ አንድ ነገር ልንገር አንድ ቀል ልንገር እዛ ላይ ያለ መምህር ናቸው እና ስማቸው መምር ሳህሉ ይባላሉ እና ትልቅ ናቸው አዛውንት ናቸው እና ቂቃ ታቃለ ያንዳልጥቃላለ ያንዳልጣቸውና መሬቱ ላይ ይዘረጋሉ እና አንዱ ምናለ ሳህሉ ለእግዚአብሔር መልአ ምድረ ማለት ሳሉ ነው ስማቸው ትርጉሙ የእግዚአብሔር ምረት መሬቱ ሞላው ነው ትርጉሙ ሁ ግዝ የሚችል ነው የሚገባው እሳቸው መሬቱ ሞሉ ታየሳሉ ማለት ምረቱ ነውበግዛ እንደነዚህ አይነት ውብና እንትን ያሉ አሁን እነዚህ ተመዝግበው ቢቀመጡ ዴሎቹ ይህም የሚጻፋል እንዴ እኔም እኮ ከዚህ የበለጣ ሌ ቢያመጡ የዛሬ አመት ደግሞ ከዚህ ነሽ ደጎስ ያለ ለትውልድ የሚተላለፍ የሚጠቅሙ ነገሮች ከሙስሊሞች በርካታ የምናጠናቸው በኢትዮጵያነት ለምሳሌ ትናንትና ስናገር ሰብተ ከሆነ ክርስቲያኖች መቃብር ላይ ጥይት ይተኩሳሉ በዛ ገር በወሎ ባህልበወሎ በአማራው በጠቅላላ ጎጃም በምናምን በጎንደር ደና ባለስልጣን ይሄ ባላባት ና የሚባለው ሲሞት ይተኮሳል በቃና ሙስሊሙ ገርሞታል ያው እንት ይጠራል ጓደኛው ምንድነው የሚተኮሰ አባክ ክርስቲያኖቹና አላህ ጦርነት ገጥመዋል ማን አሸነፈ እኔ እንደ አላህ አንድ ጥሏል ሰማይ ነው እነዚህ ነገሮች በቀል ብ የምትተዋቸው ምን ማለት ነው አሁን በደርግ ስርዓት የተጻፉትን ነገሮች ብ ደርግ ምን ያህል ባህልን እንዳጠፋ እኔ ለምሳሌ አሁን ላለው የባህልና የመሳሰሉት ብዙ ነገሮች መነሻው ደርግ ነው እኛ ያደግነው ትልልቅ ሰው ሲወራ መልሳት አትስጡ ተብለ ነው እኔ እየቻልኩኝ መጽሐፉን እየቻልኩት በግዕዝ እየቻልኩት ትልልቆቹ ሰዎች የማይችሉ ከኔ እንዳልኩ ቅድም በጣም ከነሱ ጋር ስለተማርኩ በልጫቸው ስህተት በሆነ ነገር ቁጭሎ ሲያወሩ በጭራሽ አስተያየት መስጠት አልችልም። አይካንት አልሰጥም ያደኩት በቃ ማንም ቄሱን ሊያቃልል የቄሱን ቃል ጥያቄ ውስጥ ሊያስገባ አይገባውን በሚል ካልቸር ነው አብዮተኛም ሁኜ ያ የተዘራብኝ ውስጥ የተተከለው በጣም ጥልቅ ጥልቅ ነገሮችን በተለይ መጽሐፍ ይዳሰሳል። ከአንተ የህይወት ልምድ የህይወት ልምድህን የማነሳው ምክንያቱ የኖርክበትን ብዙ ነገር ስለማቅ ነው በተለይ ቀዳሚው መጽሐፍ አለ የአሰብ ቀይ ባህርና ወደባችን በዚያን ጊዜ ብለህ ነው የጻፍከው ምክንያቱም አንተ አሰብ ላይ ከፍተኛ ስራ ነበረ እዛ ኖረሃል እየተንቀሳቀስ በሁለቱም በኩል ያለውን ሁኔታ ታይ ነበረ እና ከዛ አንፃር ያን ጊዜ ይህንን ይመስል ነበር ብለ ያነሳኸው ነገር ነው መጽፈ እና አሁን አሁን ደግሞ በተለይ የዚህ የወደብ ጉዳይ ያው መነጋገር የሆነበት ሁኔታ አለና ምናልባት ልናነሳው የምንችለው ነገር አለ ከዚህ አንፃር ቀይ ባህርና ወደባችን በዚያ ጊዜ የሚለው መጽሐፍ የጻፍኩበት ምክንያት አሰብ በርካታ የመሀል አገር ሰዎች ወይም ደግሞ ኢትዮጵያውያን አፋሮች በባለቤትነት እዛ ቦታ ላይ ለብዙ ዓመት ኖረው የገነቧት ከተማ ነበረች ከዛ በኋላ በ1991 በተፈጠረው ጦርነት ምክንያት የመሀል ሀገር ሰዎች ጥለን ወጣን እና ሌላ ግዛት ሌላ አስተዳደር ሆነች ስለዚህ ከዛ በፊት የነበሩትን የአሰብን ታሪክ የእኛ ታላላቆች ከኛ በፊት የነበሩ ሰዎች የነገሩንን የመስማት እድል አግቻለ በዛ ደግሞ በቆየውበት ቆይታ ደግሞ ራሴ አክቲቭ ቀጥተኛ ተሳታፊ ሆኜ በአሰብ ግንባታ ላይ ከአማራ አስፋልት ምንም ክሬን ከሌለበት ሾር ክሬን ዘመናዊ ወደብ እንድትሆን ካበቁት አስተዋጽኦ ካበረከቱት ከአለቆችና ከነበሩ ሰዎች ጋር ጭምር አኔ ስለዚህ የአሰብ ታሪክ አሁን ላለው ሰው ግልጽ ላይሆን ስለሚችል በዚያን ጊዜ የነበረውን ታሪክ ቀርጾ ለትውልድ ማስቀመጥ አስፈላጊ በመሆኑ ነው ያንን የጻፍኩት እንግዲህ የወደብ ጥያቄ ኢትዮጵያ ወደባላት ወደብ ነበራት ወይ መቼነው ወደብ አልባ የሆነችው የሚለውን ለሚቀጥለው ባለቀይ ቀይ ባህሯ ኢትዮጵያ የሚል ቀይ ባህር የነበራት ኢትዮጵያ በቀይ ባህር ቦታ የነበራት ኢትዮጵያ በሚል ለመጽሐፍ በዝግጅት ላይ ነኝ ለዚህ ደግሞ ምንድን ነው እግዚአብሔር አንዳንድ ጊዜ በአንድ ቦታ ያስቀምጣል ያን ኦፖርኒ ይሰጣል እኔ ለምሳሌ ቀይ ባህርን ቅድም እንዳልከው በሁለቱም ሳይድ እንዳየው አድርጎኛል ማለት ቀይ ባህርን እንደ ሙሴ ሳይሆን ተከፍሎ ሳይሆን በጀልባ ነው ግን አቋርጫዋለሁ እና ዘር ሳይድ ነበርኩኝ በዛኛው ቀይ ባህር ኢትዮጵያውያን ግዛት እንደነበራቸው ቤተክርስቲያን እንደነበራቸው የራሳቸው ሹማምንት ሾመው እንደነበረ በወዳኛው ቀይ ባህር በኩል ያሉት የመኖች በታሪካቸው ታስቀምጠውታል አፈታሪክ አይደለም ወይም አይደለም በቤተ ክርስቲያን ታሪክ የመጀመሪያው ትልቁና ከፍተኛው ጭፍጨፋ የክርስቲያኑ ጭፍጨፋ የተካሄደበት ሰማታት ወደ 220 ሰማታት ሰማት የሆኑበት ቤተ ክርስቲያን አሁን በሳውዲ አረቢያ ተወስዷል የመንግዛን ነበረ ናግራን የሚባል ቦታ አለ እነዛን ነገሮቹ ለማየት ችያለ ስለዚህ ለምሳሌ ማርብ የሚባል ግድብ ሽፌመስ የሆነ ግድብ ያለበት የንግስተ ሳባ መዲና ተብሎ የሚታወቅ አለ እዛ ላይ ያለው ድንጋይ አክሱም የድንጋይ እንቶች እዛ ላይ ያለው ጽሁፍና አክሱም ያለው ጽሁፍ ሳቢያን አንድ አይነት ነው ስለዚህ አንድ ኪንግ ደም ያሳያል እነዚህ ነገሮች ለትውልድ የማሳየት ፍላጎት ወደ ቦይኛ ነው አደለም ንዋጋ የሚለው ውስጥ ልገባ አልችልም የጦርነትም ፍላጎቱም ሆነ ማነሳሳቱም ሆነ እንትሩ የለም ምክንያቱም የሰላም ሰዎች ለን ክርስቲያኖች ለን የማንም ግን ታሪኩን ቀርጾ የማስቀመጥና ለማያውቁት የማሳየት ሀላፊነት አለብኝ ለምን ነው ታራኒ ይህን ዳቅ ያደረገው እግዚአብሔር ለምን የመን ሄርኩኝ እኔ ከየመን ከሚሄድ በፊት ብዙ አገሮች ሄደ ለምን እዛው ቀርቼ አልቀረውም አዞሮ አዞሮ አምጥቶ እንደገና የመን መጨረሻ ከዛ ያደረገው ይህን እንዳደረግ ይሆናል ብዬ አስባለሁ ስለዚህ ይህን ታሪክ የመመዝገብ ና እንት ነው ለትውልዶች የማካፈል አሰብን ያነሳውልህ በምክንያትም ነው እዛ በተለይ ድነት ባገኘህበት አካባቢ ላይ ከሰዎች ጋር ለመቀላቀል የነበሩ ነገሮች ነበሩ እና እሱን ትንሽ ጌታን ያገኘሁት በ1982 ዓ ም እንደ ኢትዮጵያ አቆጣጠር ነው የሚሆነው ምንድነው በመስሪያ ቤታችን በጣም በቃ በጣም ሀይለኛ አለማዊ የምንለው ከጁስ ይጋራና መጽሐፍ የማይልይ በእኛ ደረጃ እኛ ክርስቲያንም ሳንሆን በጣም በሚያስራ ሁኔታ የነበር አንድ ሰው ነበርና አዲስ አበባ ተገናኘን እና ልጋ ብዞ ፈለኩ ከመስሪያ ቤታችን ከወጣ ትንሽ ጊዜ ስለነበረው ከተለያየን ቢራ ጠጣልኩት ቢራ አልጠጣ ማለ ቢራ ንቆ ሆና መጠጥ ያሰብሰው ቢራ እንደውሃ ስለሚያስበው ብዬ ውስኪ ጠጣልኩት ውስኪ ማልጠጣ ማለ ና በኋ ከዛ ስለ ሃይማኖት ንግግር እኔ ደግሞ በዛን ጊዜ እንደኔ መጽሐፍ ቅዱስ የሚችል በግዕዝ ምናምን ብል ብዬ ማንም ሰው እንደኔ መጽሐፍ ቅዱስ የሚችል ያለም አይመስለኝም እና ደስ ብሎኝ ያሰብኩት በቃ ምስ ሊናገር ግን አልቻልኩትም የሚናገረውን ነገር በተፈጥሮ እኔ አንድ ሰው እውነቱን ከነገረኝ መካድ አልችልበትእና ስሸነፍ ያሳያል እና ስጠቅስ የሚያመጣው ስጠቅስ አልቻል ተለያየን ተቀጣጠርን ተቀጣጠርን ቀጠልን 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 በ እሱ ጋር እየተሳደብኩ ምናምን ሄድና ቤት ሄጀን እንቅልፍ አውስደኝም እውነት ነው ለምሳሌ መዳን በሌላ በማንም የለም እንድን የሚገባ ለሰዎች የስም ከሰማይ በታች የለም ያመጣልል ይህ በግዝ እኮ ነው እስማ አልቦ ካል ሰማይ እሱ በግዝ እኔ በግዝ አልገባኝም ስለዚህ ይሄ ነገር ቀጠልኩኝ ከእሱ ጋር መካ የሱስ ይዞ ሄደ መኮንን ነገራ ለሚባሉ ሰ ሳውቀኛ ይሄ ሰፋ ባል ነው አላ እንኳ አንደና መጣ በልቶሎ ነገራቸው ሳይመሽ እነሱም ሌሎቹ ሚምጡ ወይ ጉድ በቃ እንደዚህ በድፍረት እንዴት እንደዚህ ናግራ ከፋኝ ግን ውስጤ እንተ ከዛ እንደዛ ብዬ ቀጥታ ጌታን ተቀበልኩ ጌታን ተቀበልኩ አሰብ ተመለስኩኝ ያው ለስራ ማለት ነው ለረፍት ነበርኩት ከዛ አንድ ጊዜ ቄስ ወሪውን ቄስ ዘለቀ የሚባሉ ከደሴ መካን ኢየሱስ ይመጣሉ እና ቪዲዮ ማሽን ብርቅ ስለነበረ ቤቴም ደግሞ ትልቅ ነበረ ስለነበረ ጠየቁኝ ማለት ነው ለማሳየት አሁን ለማሳየት ሰዎች ጠርተው ሲመጡ ሳያቸው አሰብ ከተማው ትንሽ ነው እኛ ደግሞ አሉ ከሚባሉት የደና በቃ እና ቤቱ የመጡት ደግሞ በላሁን ምንክል በጓዳያ ግቡ አሁን ሰው ሲያይ ራሱ ምን ነው በጀርባ ይግቡ ብዬ በጀርባ እየገቡ ሁለት ቀን የቦንኬና የቤኒን ት ግን ጌታ ደግሞ ረዳን እዛ ሰው ተመደበልን አስተማረን በቃ እና እንደዛ እየተዘጋጀን እያለን ያው ጦርነት ተነሳ ወደ የመን ነው የተጠመኩት እዛ ኦልሞስት በአንድ ቀን አ ሰው ነው በእኛ ጊዜ የተጠመቀው ብዙ ሰው ይድር ነበረ እናንደዛ ነው እና የመጀመሪያው በቃ ከባድ ነው ግን ለመሞት ተዘጋጅቸ ነበር እና እዛ ስብሰባ ላይ ጸያሉ ምግብ ከተበላ ጸልያሉ ግን በዛን ጊዜ እንደሚመስለኝ ሩጫ ስለነበረ እኔ ላይ ወይም እንደዚህ አይነቱ ላይ ትኩረ ከማድረግ በጣም ከዚህ የባሰው ጉዳዮች ስለነበሩ ምን ማለት አንድ ቀን ልንጋር አለቃችን በጣም ይወደኛል ብዙ ጊዜ ከኔ ቤት አይጠፋም ይባላል እና ይፈለጋል መንግስት ይፈልገዋል ጥሩ ተብሎ ቤቱ ያጡታልንታል እኔ ጋር እኔ ይመጣል ሊፈልገው ማለት እና የለም ብዬ ስመልሰው አላመኑም ስለዚህ ዋናው የሰፋዊ ቢሮ ኃላፊ ይመጣል እና ይደውላል ስከፍትለት እዚህ አቶ ኮን የለም እሺ ስልክ ልደውላል አሁን ስልክ ለመደወል ሞባይል የለም የዛን ቡፌ ላይ ነው ቡፌ ላይ ነው አልኩት ሲገባ ቡፌ ላይ ምናል ለመሰለ አስፎርሚ ን ማይ ውስ ል ሰር ሎርድ ዮሹዋ 2415 እየሱስ ከነ በቃ በቃየው ግን ምንም አላለም አሁን እዛ ሰብ ላይ ምስጋና አድጋል ሄሎ ቢናገር ብኖረ ሊደርስብኝ የሚለውነገነበርእሚገርም ነው ነገሮች ስንጫወት በቃ መጽሐፍ ሆኖ መምጣት አለባቸው ምክንያቱም ትልልቅ ነገሮች ናቸው መንገድህ በሙሉ የሄድክበት እና አሁን አንተም ስትል እነዚህን ሞቶች ምናልባት እግዚአብሔር በምክንያትም ያሳለፈ ይመስለኛል ለዛሬ ምክንያቱም ዛሬ ከምትሰራቸው ነገሮች አንጻር ለምሳሌ ቅድም ስለፓልተውኩ ስናነሳ ካናዳ ኮ ስትሄድ መጀመሪያ አሁን ባለህ ፖዚሽን አይደለም አሁን ባለህ የህብረቱ ሰብስ ጠራፊ ቤተክርስቲያናትን እንኳን ለማሰባሰብ ያረካቸው ድሎች እነዚህን ነገሮች እግዚአብሔር አይቶ ይመስለኛል እነዚህ ያሳለፈ ፓልቶክ ስብሰባ ሆስ ለማድረግ ለማስተናገድ ቀርቶ ፓልቶክ ራሱ ጥያቄ ውስጥ እንደገና ፓልቶክ መጥቶ እዚህ ቤተክርስቲያናችሁ አመታዊ ኮንፈረንስ ያድርግ ስትል ደግሞ ሲባሉ እንዴት አንደኛ ቤተክርስቲያን በጣም ሲሪየስ ኮንሰርቲቭ ሲሪየስ የሆኑ ሰዎች ያሉበት ነውና ይፈቅዱለታል ተብሎ አልታሰበም እሱ አለም እና ኮንፈረንሱን ኔኔ ማዘጋጀት ያለብ የ ሀላፊነት ነው ስለዚህ አንድ አገልጋይ ከሌላ ከተማ አንድ አገልጋይ ከሌላ ከተማ መድቤ አሁን ከዚህ ቀን ቀን ባለው ቶሮንቶ ታገለግላላችሁ ሳ አላመኑኝ አሪ ሲሪስ እኛ ተጠርን እዛ ለፓልቶክ ተብሎ ተፈቅዶልህ ተፈቅዶልኛል በኋላ ኔን ማጠራጡ ነገር ተፈቅዶልኛል ይ በጣም ከማስዋራታቸው የተሳ በቃ ሆነ ሁለት እንደውም በተከራራይ ሁለት ጊዜ በተደጋጋሚ ያደረግን ስለዚህ ምንድነው ፓልቶ ከነበረው አየ ሰዎች ፓልቶ የሚሳተፉ ሰዎች ቤተክርስቲያናቸው የሚሄዱ አክቲቭና ጠቃሚ መሆን ጀመሩ እና መጋቢዎችም እየተበረሳቱ መጡ በዛ ምክንያት እንደውም የሚገርም አሁን ፓስተር አስፋው ቫንኮቨር አስፋ በቀለ አሁን ትልቅ አገልጋዩ በዚህ እኔ ያስገባት ለመጀመ እጄን ይዘ በቃ አስነክተ እዚህ አስቀረኝ ይላል አሁን በጣም ትልቅ ሀራት ሰዓት በዩቱብ እና በጣም የታወቀ አገልጋይ ነው በርካታ ሰዎች አንድ ቀን ስትጽፋቸው ከጓድ መንግስታዊ ለማርያም ጋ የነበረህን ሁሉ ከነ ራሻዎቹ ከነ ሁሉ ጋር የነበረህን ትልልቅ ነገሮች ሁሉ አንስተን እንጫወትባቸዋለን አንዳንዶቹ ሳቅ ፈጣሪ ናቸው አንተ አጣፍጠን የምታመጣቸው አንዳንዶቹ ደግሞ አስተማሪም ናቸው አሁን ላለንበት ታይም ላይ እንዲ እንዲ ነገሮች ተደራጅተው ተቀነባብረው ሲመጡ እና ለተመልካቾቻችን ስነ ሳቅን እንዲያነቡ አደራ እንላለን በመለው ዓለም በኦንላይንም ይገኛል እንደገና ደግሞ በአካልም አዲስ አበባ ኢትዮጵያ አካባቢ ላለ ሰዎች በየመጽሐፍ መደብሩ አካባቢ ይገኛል ስለ ሳቃጥ እንደገና ደግሞ ሳቁ ነው ዋናው ትልቁ ነገር ለጤናችሁም ጠቃሚ ስለሆነ ጥያቄዎች እንዲ ስለሆነ ነው ፓስተር መልክት ካለ እድሉ ላአንተ አዎ ምንድን ነው አንዳንድ ጊዜ በባህላችን መጽሐፍ የሚጻፉ ጽፍ ያለው ለማለት የደራሲውን ፎቶ ለማድረግ ሳይሆን ህብረተሰቡ ምን ይማራል ትክክል አንዳንዱ አውርታ ዘልቀው አሁን አንዳንድ ዜ ሰዎች ጋር ስጨዋት ንግግሬን በጣም ቀጥ ቆጥባሉ ምክንያቱም ለያምኑ ይትላሉ አንድ አሁን ለምሳሌ ታወራለ አንድ ጊዜ ክሬምሊን ራ ተጋብዤ እዛ ጋርባቸው እኛ ወንበር ነበር ና ብዬ አረ ይህ እውነት ነው ካርዳለ አሁን ዚ ቤቱ ማም የሚለው አለ እ አይመስልም ስለዚህ ስንቱን ነገር እንትንትላለ እና መጽሐፍ ጥሩ ነው ይህ ከዛ በኋላ ጋ ሱ አብሮ ብዙ ጓድመንሱ አንድ ጊዜ ሊጎበኙ መታወኛ መስሪያ ቤት ጎብኝ ሰው ሲወጡ በር ላይ ቆም እና ይሄ አሻ አጋፋሪው ማን እዚህ ባለሥልጣን ባለስልጣን የሚያስጎበኝላቸሁ ሲል እኔ ዞሮ ሌላ አልቆቼ የት እንደሉ አላቅም የሉም እኔ ሲኔር ያለት እኔ ቀረብኩ እና እንደዚህ አይነት ነገር ያጋጥማል እና ብዙ ዝርዝር ነገሮች እና አሁን ግን ስታወራው ለአንዳንዱ ሰው ላይመስል ይችላልና እነዛን ዲቴይሎች መጽሐፍ ላይ ልትጽፋቸው ገጠመ ያስተምራሉ ወይ ለሰዎች ያስተምራሉ ምንድነው ጥቅሙ እኔነት እንዲያርግ ያለው ናምን ለማለት ሳይሆን ምንድን ነው ከዚህ ሰዎች የሚማሩት አሁን ምሳሌ ይህንን በዚሁ አጋጣሚ ልናገር እንፈልገው ይህ መጽሐፍ እመኑኝ የጆክ መጽሐፍ አይደለም ትክክል ብላችሁ ብታነቡት ጆኮቹ ራሳቸው አስተማሪ የሆኑ መልእክት ናቸው ለምሳሌ ሁን በደርግ ጊዜ የነበረውን ክህደት ፓትሪያርኩ ሞተው እንዴት እንደሚተካ ምናምን ደርግ እየተነጋገሩ እያሉ የደርጋዊ ስሶ መቸን ተካቸው ምናምን ምርጫው መክከያ ሲባል ፕሬዚዳንቱ ሰምተው አሁን ጊዜ የለንም ስለዚህ የሙስሊሙ እንትን ተክተው ይስሩ ከዛ በኋላ ጊዜ ሲገኝና አስመረጣ አሁን ይሄምን ያህል እንግዲህ የእምነትእውቀት እንዳልነበምን እንዳልነበር ሊሆኖም ላይሆንም ዶክም ሊሆን ይችላል ግን ትየሚያሳልፈው መልክት አለ ገብበወቅቱ እንድናይ እንደዚህ አይነት አሁን አንዳንዶቹ በጣም ው የሚሉታለ ሙስሊሙ ስቶፍሮላ ነው የሚለው ክርስቲያኑ በኢየሱስ ስም ነው የሚለው የማይሆን ነግደው በዛን ጊዜ ግን እምነት ቦታ ቦታቶ ክህደት ተስፋፍቶ እንደ ኩራት የሚደረግበት ነገር አሁን ጓድ መንግስቱ ራሳቸው እኔ ቲቪ ላይ አለ አስ ጊዜ ይቀርባል ግራን ሲመታ ቀኝን መታ ከሚባለው አይደለሁም መጽ ቅዱስ ነው የሚለው ጌታ ነው የሚለው ገብተዋል የዛን ጊዜ ተጨብጭጎላቸዋል አሁን ደግሞ አይጨበጨም እና ወቅቱ እንዲያውት በየጊዜ ያሉትን በቤት ክነት ውስጥ በሙስሊሞች ጋር በእኛ በዚህ በፕሮቴስታንቱ በአለማዊ የተነገሩ በዘመናት የተነገሩ ቀልዶች እዚህ በግማሽ መጽሐፉ ላይ የሰፈሩት በአስተማሪነታቸው እንዲታዩ ነው በመጀመሪያው ያለው ደግሞ በመድረክ ልናስተምራቸው ልናስተላልፋቸው ማንችላቸው ግን በጣም ወሳኝን አስፈላጊ የሆኑ ልንማርባቸው ሀሳቦች ልናርማቸው ልናሳክታቸው ሰዋትን ካ አንድ የመጨረሻ ንገር ስለ ምግብ አበላል ሁለተኛው መጽሐፊ ዩሮፕ ከታተመ ለት ዚ ጨመርኩት እና የፈረንጆች የምግብ የገበታ እና የኛ በጣም ይላያል እየበላን እናወራለን ምግባችን ፈረንጆቹ በጣም ዲስስቲንግ የሚሉት ነው አሁን ይህም መድረክ ላይ አትገልጸውም ለመጽፍም ሁኢሲ ትባላለን እኔም በ ብቻ ተማሩበት ብቻ አስተካክሉት ብቻ ወደ ውጭ በምትሄዱበት ሰት የፈረንጆች የገበታ ስርዓት ምን እንደሚሆን አስቡበት የሚል ነገር እና እኔ ደጋግሚ ልናገር የምፈልገው ቀሉን ብቻ የሚያስቆትን ብቻ እንዳያውትና በጣም ተገቢ ነገር ነው በተለይ በሁለት ክፍል ነው የተዘጋጀው አንድ ወጥ መጽፎ ነው አንተ እንዳልከው ቀልዶችም አሉ ግን በክፍል አንድ ደግሞ በተለይ ብዙ ነገሮች ያነሳል አሁን ከጊዜ አንጻር ብዙም ላንገባበት እንችላለን ስለ ስሜት ራሱ የስሜት አይነቶችን ይዘረዝራል ከስሜትን እንዴት መግዛት እንችላለን በተለይ አሁን የምንቸገርበት አንዱ ይሄ ስሜት አይነታችንን እንዴት መግራት እንችላለን የሚሉ ነገሮችን ሁሉ ያነሳል እና ተመልካቾች አግኝተው ቢያነቡት በጣም እንደሚጠቀሙበት ተስፋ አረጋለው ቀሎቹም አስተማሪ ናቸው የእድሜ ልዩነቶችን የቋንቋ የባህል ጉዳዮችን ሁሉ ያነሳል እንዲሁም አንድ ያሳቀኝ አለ እዛ መካከል ልጅና እናት ወዴት እየሄድክ ነው ብለው እናት ይጠይቁታል እና ወደ ላይብራሪ ይላል አንተ ውረር ብለው እሳቸው የተረጉሙት ወደ ላይብረሪ በሚል ስለሆነ እና እንድና አይነት ፈገግ እያስባሉ በተለይ ደግሞ ቅድም እንዳልከውም ባህልንም ደግሞ የሚተቹ ነገሮች አሉት እና አግኝተው እንዲያነቡት ምክራችን ነው በቀጣይ ስንገናኝ ኮፊ ሰዓት ቅድም ያነሳ ናቸውን አሁን እዚ ያልዳሰስ ናቸውን በርካታ ጉዳዮች ከህይወት ልምድ ተነስተን እንጫወትባቸዋለን ብዬ ተስፋ አረጋለው አሁን በኢትዮጵያ ወንግደት በህብረቱ በካናዳ ባለው ህብረት እዚህ በልማት ጉዳይ የመጣው እዚህ ውሃ የምትሰሩት ልማት ጉዳዮች አሉ ከዛ አንጻር ስለሆነ በቀጣይ ሰፋ ብለ ስትመጣ ደግሞ ጊዜ ውስድ እንጫወታለን ብዬ ተስፋ አረጋለ እግዚሔር ያክብርልኝ ፓስተር አመሰግናኒም እንደዚ ክብረህ ሀሳቡን በመረዳት መጽሐፉንም ደግሞ እንዲተዋወቅ በሚረዳ መልኩ ስላቀረብኩ በጣም ከሊባ መሰግና ስተከታተሉ ያቆያችሁት ክያሸውን ነው በመግቢያ እንዳልኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር በኤክሌሲያ ሚዲያ ይተላለፍላችኋል ስነ ሳቅ በጣም ጠቃሚ የሆነ መጽሐፍ ነው በተለይ ባህሪን ስሜትን አመልን ብዙ ጉዳዮቻችንን ይዳስሳል ከሰዎች ጋር ስላሉን መግባባቶችን ብዙ ሊያስተምረን የሚችል ጠለቅ ያለ መጽሐፍ ነው ከዛ ባሻገር ደግሞ ሳቆችን መፍጠር የሚችሉ ቀልዶች ቁም ነገር ያላቸው የተካተቱበት ነው ይህንን እያነበባችሁ እንድትስቁ እንድትጫወቱ ደግሞ ከሌሎች ጋርም ምክራችን ነው ሀሳባችንን በዚህ መልኩ ማስተላለፍ እንፈልጋለን መጽሐፉን አድራሻውን እናስቀምጥላችኋለን በምታገኙት አድራሻ በማግኘት ጠለቅ ያሉ እውቀቶች የተካተቱበት መጽሐፍ ስለሆነ እንድታገኙት አደራማ ትፈልጋለሁ ቀጣይ ከሌላ እንግዳ አብራችሁ ቆያለሁ አዝጋች የማቀርብላችሁ አቢት አደላት ክያኔ ፕሮግራሞቻችንን ደገፍ ማድረግ ስትፈልጉ ስክሪኑ ላይ ባለው አድራሻ መጠቀም ትችላላችሁ ምክራችሁ ሀሳባችሁ ኮሜንታችሁ አይለን መልካም